ምንድነው ፍልስፍና? ሳይንስ ምንድነው? ሪሊ ሃይማኖት ራሱ ምንድነው? ራይት ሃይማኖተኞች ግን ሪሊ ሃይማኖተኛ ማለት ምን ማለት ነው? ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ሲባል ምን ማለት ነው? መጽሐፍ ቅዱስ የእግዚአብሔር ቃል ነው ሲባል ምን ማለት ነው? ይሄ ዓለም ከየት መጣ? እኛስ ምንድነን? ስንት እውነት አለ? ለምሳሌ በዓለማችን ላይ ከ200,000 በላይ ሃይማኖቶች እንዳሉ ይናገራሉ። ግን ስንት እውነት አለ? ስንት እውነት ነው ያለው? ስንት እውነት አለ? አንድ አይደል? ያን እውነት ያለው የት ነው ታዲያ? እኛ ጋር ወይስ እነሱ ጋር? ወይስ ስንቶቻችንን ትክክል ወይስ ስንቶቻችንን ኤክስ መሆን ያለበት? እንግዲህ አንድ ከሆነ እውነቱ ሌላው ውሸት ነው ማለት ነው። ሲጀመር እውነት የሚባልስ ነገር አለ ወይ? እውነትንስ ማወቅ እንችላለን ወይ? ሲጀመር እውነትን ብናውቀው ስለምን ይጠቅመናል? ሲጀመር የሰው ልጅ እውነትን ማወቅ ይችላል? እሷም እኔም ሁላችንም በአንድ ነገር ላይ እውነት ነው ማለት እንችላለን? እውነት ምንድነው የሚሉት እንግዲህ በርካታ ጥያቄዎች ይነሳሉ ማለት ነው። በዋነኝነት ግን ፍልስፍና ተብሎ በሚጠይቅበት ብቻ ሳይሆን እንደ ሀገር ማሰብ ኢምፖርታንት ነው ብዬ ስለማስብ የትኛውም በቆምኩበት ስፍራ ላይ የምናገረው አንድ ንግግር አለ። የንግግሬ መጀመሪያ ማለት ነው። አንድ ሰው ነበር፣ በጣም ሀብታም ነው ሰውዬ ይባላል እና ወክ እያደረጉ ባሉበት ሂደት ውስጥ አንድ የተጠቀለለች ብር ወድቃ ምናምን ያገኛሉ ሰውዬው ማለት ነው። ከዛ ያችን ብር ቢያነሷትም አይጠቅማቸውም፣ ባያነሷትም አይጎዳቸውም። ግን ሰውዬው እንደዚያ ላንሳትና ምናልባት እቺ ብር የምታስፈልገው ሰው ሊኖር ስለሚችል ለዛ ሰው ምን አደርጋለሁ እሰጠዋለሁ ብሎ አሰቡ ማለት ነው። ምናልባት በመናወራበት ወይም ቤዚካሊ በማወራበት ሂደት ውስጥ ምናምን ሙሉ እንደዛ ሰውዬ ሀብታም እንደሆናችሁ ወይም ብዙ ነገር እንደምታውቁ ምናምን የምታስቡ ከሆነ ዝም ብላችሁ ማውራትን ነገር እንደ አንድ ብር አንሷትና የሚያስፈልገው ሰው ሊኖር ስለሚችል ለዛ ሰው ምን ታደርጉኛላችሁ ሰጥቶኛላችሁ ማለት ነው። ኦራይት ፍልስፍና ምንድነው? የመጀመሪያው ጥያቄ ምንድነው ፍልስፍና? ስለ ፍልስፍና ስታስቡ ምንድነው የሚመጣላችሁ? እብደት? ስለ ፍልስፍና ስታስቡ የሚመጣላችሁ ለሃይማኖት ጀርባ መስጠት ነው? ስለ ፍልስፍና ስታስቡ ሱሪ ዝቅ አድርጎ ምናምን የሚሄድ ምናምን ነው? ስለ ፍልስፍና ሲታሰብ ጸጉሩ በጣም ትልልቅ ምናምን አድርጎ ሲጋራ እያጨሰ ምናምን የሚሄድ ሰው ምናምን ወይም ትልልቅ መጽሐፍ ውስጥ ራሱን የሚደብቅ ሰው ምናምን ነው? ስለ ፍልስፍና ስታስቡ ምን አይነት አስተሳሰብ አላችሁ? ይሄንን በምንበት ሂደት ውስጥ እንግዲህ የምናወራው ስለ ሐሳብ ነው ማለት ነው። ሐሳብና ሐሳብ ነኮችን ነው የምንፈትሸው። በአመክንዮ እንፈትሻቸዋለን። ሳይንቲፊክ ኢንቨንቴሽን ወይ በሳይንቲፊክ ኤክስፐሪመንት በተደረጉ ነገሮች እና ያለ ነገሮቻችን አንዳንድ ነገሮቻችንን መጽሐፍ ቅዱሳዊ በሆኑ አስተሳሰቦች እንፈትሻለን ማለት ነው። ቢሆንም ግን ማሰብ ግን ያማል። እውነት ማሰብ በጣም ያማል። ስለ ሃይማኖት ማሰብ፣ ስለ ፍልስፍና ማሰብ እና ስለ እግዚአብሔር ማሰብ፣ ስለ ሰው ማሰብ፣ ስለ ራስ ማሰብ፣ ማሰብን ራሱ ማሰብ በጣም ማሰብ ስለሚያስፈልገው ማሰብ ያማል ማለት ነው። ልክ ነው። ጀርመናዊ ፈላስፋ ሄግል የሚባለው ሰው ሲናገር ማሰብ ምን ይላል? ያማል። ልክ ማሰብ ያማል። ማሰብ ገንፎ መብላት አይደለም ይላል። ለምን ተብሎ ከተጠየቀ ገንፎ መብላት ማሰብ ስለማይጠይቅ ማለት ነው። ማሰብ ግን it is really hard work. Thinking is hard work. ለምን ተብሎ ሲጠየቅ ለማሰብ ማሰብ የሚያስፈልገው ላይብራሪም ላብራቶሪም ማያስፈልገውም ይላል። ልክ ለማሰብ ላይብራሪ ላብራቶሪም ማያስፈልገው ግን እንደድል ይሁን እንዴት እንደሆነ ባይገባኝም ግን ብዙ ጊዜ የሚያስቡልን ሰዎች ስላሉ ይሁን ቤተሰቦቻችን ያስቡልናል፣ አስተማሪ ያስቡልናል፣ ምናልባት አንዳንድ መጋቢዎቻችን ሊያስቡልን ይችላሉ ምናምን ይመስለኛል። እኛ ግን አናስብም ይመስለኛል። በእርግጥ አንድ ፈላስፋ ሲናገር ፓስካል የሚባለው ሰው በህይወት ዘመኑ አለማሰብ ምን እንደሚመስል እንኳን ሰው አለማሰብ ሳይሆን ማሰብ አይችልም ይላል። ስለዚህ ሰው ያስባል ይላል ኤርስቶትል ማን ኢዝ ራሽናል አኒማል በሚለው ኮንሰፕት ውስጥ ማለት ነው። ዮናስ ምንድነው የምታወራው ካላችሁኝ የሰው ልጅ ማሰብ አለበት። በተለይም ደግሞ በክርስቶስ ኢየሱስ ድጋሚ ድኛለሁ ብሎ የሚያስብ ሰው ማሰብ መጀመር አለበት። የሰው ልጅ ጭንቅላት ሁሌም በቆምኩበት እንደምናገረው ማለት ነው። በተለይም ደግሞ የአዲስ ኪዳን ፕሮፌሰር ዶክተር ክሪስቶፈር አለን ቢተም የሚባሉት አሜሪካዊ ፊሎሶፈር ሳይሆኑ የኦልድ ቴስታመንት እና ኒው ቴስታመንት ፕሮፌሰር ናቸው። ሲናገሩ እንደምሰማው የክርስቲያን ጭንቅላት ጸጉር ማብቂያ ብቻ መሆን የለበትም ይላሉ። በስማ ደስ ይላል። የሰው ልጅ ጭንቅላት ጸጉር ማብቂያ ብቻ መሆን የለበትም ማለት ነው። በሌላ ቋንቋ ምን መሆን አለበት ማለት ነው? ማሰቢያ ነው ማለት ነው። የሰው ልጅ ጭንቅላት ማሰቢያ ነው ማለት ነው። በሌላ ቋንቋ የሰው ልጅ ጭንቅላት ትርፍ አንጀት አይደለም ማለት ነው አይደል? ትርፍ አንጀት ቢሆንና ተቆርጦ ምናምን ይጣላል ማለት ነው። እነሱ አፔንዲክስ ብሎ ይጠሩታል። የሰው ልጅ ጭንቅላት ግን ትርፍ አንጀት አይደለም ማለት ነው። ስለዚህ ቆርጦ ምናምን አይጣልም። ወይም በሌላ ቋንቋ ስዊች ኦፍ የለው። አሁን አስባለሁ፣ አሁን አላስብም፣
በኋላ ላስብ ከዛም በኋላ አይባልም ማለት ነው። በሌላ ቋንቋ ኬፕ አይደለም አይምሮአችን ማለት ነው። ኬፕ ቢሆን ዛሬ ማታ እናደርገዋለን፣ ነገ ጠዋት እናውልቀዋለን፣ ከነገ ወዲያ ምናምን ይሄ ሁሉ ምንድነው ከተባለ ማሰብ በጣም ስለሚያምና እግዚአብሔር የሰራው የጭንቅላት ግን ሐሳቢ ነው ማለት ነው። ስለዚህ ማሰብ እንደሚገባን ማሰብ ይኖርብናል ማለት ነው ለማሰብ በመናወራበት ሰዓት ላይ። ነገር ግን ምን ያደርጋል ዶክተር ዳኛቸው አሰፋ እንደሚናገረው ብዙ ጊዜ በእኛ ሀገር ማሰብና ማዘን የተቆራኘ ነው ይላል። ለምን ታስባለህ ማለት ለምን ታዝናለህ ማለት ነው። ለምሳሌ እኔ አስታውሳለሁ እኔ ፕሮጀክት ውስጥ ነው ያደረኩትና ከትምህርት መጥቼ አቤት በረንዳችን ላይ ቁጭ ቤት ከዝላሉ አንዳንዴ እና አያቴ ስመጣ እንደዚህ ትለኛለች ለምን ነው ዮናስ የምታስበው ትለኛለች። ዓለም እኮ 9 ናት 10 ሞልታ አታውቅም። ስለዚህ እኔ እናት እያለሁልህ ክንዴን እስከንተራስ የማሰብ ነው ትላለች። ለካማማ ማሰብና ማዘንን አቆራኝቷለች። ምናልባት እያሰብኩበት ባለው ሞመንት ውስጥ እሷ የምታስበው ለካ እያዘንኩ እንደሆነ ነው። አብዛኞቻችን እንደዚህ እንደሆነ አስባለሁ። ነገር ግን ካላሰብን የት እንደርሳለን? የት ዳቆን ዳንኤል ክብረት እንደሚናገረው እኛ ጀመርን ምናምን ቀደምናቸው ምናምን አለ። ከዛ በኋላ ቆመን ጠበቅናቸዋል። ከዛ ጥለውን አለፉ። አይ ቲንክ እንደዛ ይመስለኛል። ስለዚህ ማሰብ በጣም ኢምፖርታንት ነው። ማሰብ በጣም ኢምፖርታንት ነው። ለምን ተብሎ ከተጠየቀ ሁሉም ነገር የሐሳብ ውጤት ስለሆነ ነው አይደል? የለበሳችሁት ያደረጋችሁት ነገ የምታልሙ ይሄ እዚህ ቤት ውስጥ ያለው በሙሉ የሐሳብ ውጤት ነው። የሐሳብ ውጤት ነው። የሐሳብ ውጤት ሁሉም የሐሳብ ውጤት ነው። እዚህ እኛ ራሳው የሐሳብ ውጤት ነው ባይዘው መዳናችን ራሱ የሐሳብ ውጤት ነው። you know this ኤፌሶን ላይ ሲመጣ ሐዋርያው ቅዱስ ጳውሎስ አስቀድሞ ምን አለ? it's incredible በጣም። ስለዚህ እግዚአብሔር ፍጥረትን ራሱ ፕራክቲካሊ ከመፍጠሩ በፊት መጀመሪያ ለመፍጠር ነው ያሰበው። የእግዚአብሔር ማሰብ አለማወቅን አይመለከትም ሁሉን ስለሚያውቅ ማለት ነው። ነገር ግን ለሰው ሁሉ ነገር እኮ ሲያስተምር ቀናቶቹን በምንመለከትበት ሰዓት ላይ ስለዚህ ማሰብ በጣም ኢምፖርታንት ነው። በጣም ኢምፖርታንት ነው። ግን ምንድነው የምናስበው ነው ደግሞ ሌላው መጠየቅ የሚኖርበት። ማሰብ በጣም አሪፍ ነው። እሺ ግን ስለማሰብ እኮ ይላል ደግሞ አንደኛው ትልቅ ፈላስፋ ማለት ነው ማርቲን ሃይዲገር ይባላል። ሰው እኮ ስለማሰብ ብዙ መኮርኮር የለበትም ይላል። ለምን? ሰው ገና ከእናቱ ማህፀን እኮ ሲወጣ ለመኖር ሳይሆን ለመሞት የተዘጋጀ ነው። ስለዚህ ሞትን እንኳን እያየ ሰው ማሰብ መጀመር አለበት አለ። በሌላ ቋንቋ የሰው ልጅ እንደ ፍራፍሬ አይደለም። አንዳንድ ፍራፍሬዎች አሉ አይደል? ሲበስሉ ምናምን ይታወቃሉ፣ በሰለ ምናምን ይባላል። ከዛ በራሳቸው ጊዜ ምን ይላሉ? ይወርዳሉ ምናምን። የሰው ልጅ ግን እንደዛ አይደለም። ለጸጉር እስከሚወጣ የልጆች አባት እስከሚሆን ምናምን አይልም። ስለዚህ ሞት at any time present ነው ማለት ነው። ስለዚህ ሰው ሞትን እንኳን እያሰበ ምን ማድረግ መቻል አለበት? ማሰብ መቻል አለበት። ለዛ ነው ታላቁ ፈላስፋ ሶክራቶስ ሲናገር ይላል ሳያስቡ ከመኖር እያሰቡ መሞት ይላል። በጣም ደስ ይላል። መሞት አይቀርም ማለት ሰው ሁሉ ይሞታል። መሞታችሁ ካልቀረ ግን ብቻ ሳይሆን አትሊስት በህይወት ዘመናችሁ አንድ እንኳን አስቡ ይላል። ስለዚህ ፍልስፍና ምንድነው ከተባለ ሐሳብ ነው ማለት ሳይሆን ጥልቅ ሐሳቢነት ነው ማለት ነው። ጥልቅ ሐሳቢነት ቅዠት አይደለም ማለት ነው። ፍልስፍና ቅዠት አይደለም። ኤንስታይን እንደሚናገረው የማይላመጡ አይዲያዎችን ኮንተምፕሌት ማድረግም አይደለም። ዝም ብሎ ሱፐርፊሻል የሆነ ኖሌጅ ማለት ነው። ፍልስፍና ማሰብ በምንልበት ሰዓት ግን ራሽናል ኢንጌጅመንት እያለን ነው። ማሰብ በምንልበት ማለት አይደለም። ክሪቲካል፣ ራሽናል፣ ሲስተማቲካል የሆነ ነገሮችን አናላይዝ ማድረግ። ስለዚህ በፍልስፍና ውስጥ ምን አለ ማለት ነው? ሎጂክ የሚባለው ነገር አለ ማለት ነው። ቱል ነው ማለት ነው። ሎጂክ የሚባለው ደግሞ ቱል። ስለዚህ ፍልስፍና በጣም ረቂቅ ሐሳቦችን ብቻ ሳይሆን ወርዱ ራሱ ፍልስፍና የሚለው ቃል የግሪክ ቃል እንግዲህ እናንተ እንደምታውቁት ማለት ነው። ፊሎ ወይም ሶፊያ ከሚሉ ሁለት የግሪክ ቃላቶች የተገኘ ነው። ፊሎ ማለት ላቭ ማለት ነው። አጋፔ፣ ኤሮስ፣ ፌላ ምናምን እንደሚባለው ማለት ነው። ያን ሶፊያ ማለት ደግሞ ዊዝደም ማለት ነው። ስለዚህ ፍልስፍና ማለት አፍቅሮተ ጥበብ ሲሆን ፈላስፋው አፍቃሪ ጥበብ ማለት ጥበብን የሚያፈቅር የሚወድ
ማለት ነው ፍልስፍና ማለት። ፍልስፍና የተለያዩ ብራንቾች አሉ። አንደኛ ሜታፊዚክስ ይባላል። ሜታ ማለት አፍተር ማለት ነው። አፍተር ፊዚክስ እንደማለት ነው። ስለዚህ ሜታፊዚክስ ስለ ብዙ ነገር አይደለም የሚያጠናው፣ ስለ ሪያሊቲ ነው የሚያጠናው። ስለ ኤግዚስተንስ ያጠናል። እኔ አለሁ ወይ ብሎ ይጠይቃል ማለት ነው። ይሄ ነገር አለ ወይ? እውነት ይሄ ነገር አለው? እኛ ራሳችን አለን? የለሁም የሚሉ ፈላስፎች አሉ። ሶላፕሲስት ይባላሉ። እና ስለ ሪያሊቲ ያወራል ማለት ስለ ኤግዚስተንስ። አንድ ነገር አለ ወይ? አንድ ነገር አለ ስንል ምን ማለታችን ነው? ያን ነገር መኖሩን ውስጥ በምን እናረጋግጣለን ብሎ ስለ ሪያሊቲ እግዚአብሔር አለ፣ እግዚአብሔር መኖሩን በምን እናውቃለን? ለምን why there is something rather than nothing የሚባል ጥያቄም ያነሳሉ ማለት ነው። then metaphysics the whole things ምናምን ያው ለምሳሌ ቢሾፕ ባርክሌይ አንድ ነገር አለ ብሎ ሲያስብ perceive የሚደረግ ብቻ ነው። perceive የማይደረገው doesn't exist። ስለዚህ የተለያዩ አስተሳሰቦች አሉ። ለምሳሌ አሁን ለኔ ይሄው ነው ኤግዚስት ያደርጋል፣ ከጀርባ ያለው ነገር ኤግዚስት ያደርጋል። በሞመንት በዞርኩ ጊዜ ይሄ ኤግዚስት ያደርጋል ማለት ነው። to be is to be perceived የሚል አስተሳሰብ ስላላቸው ማለት ነው። ሶ ብዙ ዲቴል ውስጥ ምናምን እንገባ አይመስለኝም። ሶ ሜታፊዚክስ ማለኛው ሌላኛው ኤፒስቴሞሎጂ ይባላል። the theory of knowledge ማለት ነው። ኤፒስቴሞሎጂ አንደኛው የፍልስፍና ብራንች ነው። ስለ እውነት ይጠይቃል ማለት ነው። ስለ ዕውቀት ይጠይቃል። ዕውቀት ምንድነው? አንድ ሰው ማወቅ ይችላል? ዕውቀት ራሱ ምንድነው? አንድ ሰው ማወቁንስ አለማወቁንስ እንዴት ያውቃል? ዕውቀት የሚባል ነገር አለ። እንዴት ነው የምናውቀው? what are the sources of knowledge? የዕውቀት ሶርሶች ምንድናቸው? ጀስቲፋይ መደረግ ይችላሉ ወይ? ስለዚህ ሰው ብቻ ለምን ያውቃል? so is it possible even to know something የሚሉትን ጥያቄዎች ምናምን ያነሳል። ስለ እውነት ያነሳል። እውነት ምንድነው? እውነትን ማወቅ ይቻላል ወይ? እውነትን እውነት የሚያደርገው ምንድነው? እውነት መገኛው ምንድነው? ምናምን እያለ ብዙ የሚተርካቸው እና የሚያወራቸው ሐሳቦች ኤፒስቴሞሎጂ ይባላል። ሌላኛው ኤስቴቲክስ የሚባል ነው። ኤስቴቲክስ እንግዲህ ስለ ውበት የሚያወራ ነገር ነው። ውበት ምንድነው? አንድ ነገር ቆንጆ ነው ስንል ምን ማለታችን ነው? አንድ ነገር መጥፎ ነው ሲባል ምን ማለት ነው? አንድ ነገር ቆንጆ የሚያደርገው ምንድነው? መጥፎስ የሚያደርገው ምንድነው ብሎ ይጠይቃል ምናምን ማለት ነው። አንድ ስዕል ጥሩ ነው፣ አንድ ሙዚቃ ጥሩ ነው፣ አንድ ጽሁፍ ጥሩ ነው ሲባል ምን ማለት ነው የሚሉትን ነገሮች ዲል የሚያደርገው ኤስቴቲክስ ይባላል። ሌላኛው ኢቲክስ ነው። እንግዲህ ቲዮሪ ኦፍ ኖሌጅ ምናምን ሳይሆን ሞራሊቲ ምንድነው? አንድ ነገር ሞራሊ ሮንግ ነው ራይት ነው ሲባል ምን ማለት ነው? ሳይንስ አሁን መመለስ አይችልም። ስለ ቫልዩ ሳይንስ መመለስ አይችልም። አንድ ነገር ጉድ ነው ባድ ነው ማለት አይችልም ሳይንስ። ሶ የፍልስፍና አንደኛው ብራንች ግን ይሄንኛው ስለሱ መጠየቅ ይችላል። ሌላኛው ሎጂክ አንደኛው የፍልስፍና ብራንች ነው። it's all about evaluating argument ማለት ነው። አርጊመንቶችን ኢቫሉዌት እናደርግበታለን። this is a principle of reasoning ነው። ራሱ ሎጂክ ሎጎስ ከሚለው ቃል ነው የተገኘው። reasoning study word ምናምን discourse syllogism የሚሉትን ሐሳቦች ምናምን ይይዛል ማለት ነው። ሶ በአጠቃላይ ፍልስፍና ብራንች ነው። ግን ፍልስፍና ራሱ ምንድነው የሚለው የፍልስፍና አማካኝ ጥያቄ ነው። ፍልስፍና ምንድነው የሚለው የፍልስፍና አማካኝ ጥያቄ ነው። ሶ ሳይንስ ምንድነው የሚለው የሳይንስ አማካኝ ጥያቄ አይደለም። ወይ ባዮሎጂ ምንድነው የሚለው የባዮሎጂ አማካኝ ጥያቄ አይደለም። ወይ ህግ ምንድነው የህግ አማካኝ ጥያቄ አይደለም። ስለዚህ ህግ ምንድነው የፍልስፍና ጥያቄ ነው እንጂ ሳይንስ ጥያቄ አይደለም። ሳይንስ ምንድነው የሚለው ማለት ነው። ሶ ፍልስፍና ምንድነው ብለን ስንጠይቅ የፍልስፍና አማካኝ ጥያቄ ነው ማለት። ስለዚህ ፍልስፍና ሰልፍ ዲሲፕሊነሪ ነው ማለት ነው። ራሱን በራሱ የሚያጠና ነው። እያንዳንዱ ሳብጀክት ግን በፍልስፍና ነው የሚጠናው። ሳይንስ የራሱ ፍልስፍና አለው፣ ህግ የራሱ ፍልስፍና አለው፣ ፖለቲካ የራሱ ፍልስፍና አለው፣ ቢዝነስ የራሱ ፍልስፍና አለው፣ ህክምና የራሱ ፍልስፍና አለው። ሁሉም ነገር የራሳቸው ፍልስፍና አላቸው። ፍልስፍና ብቻ ነው የራሱ ፍልስፍና ያለው ማለት ነው። ሁሉም ፍልስፍናዎች ግን የሚጠኑት በፍልስፍና ነው የሚሉትን ሐሳቦች መያዝ በጣም ኢምፖርታንት ነው። ሶ ፍልስፍና ማለት ምን ማለት ነው የሚሉትን በደንብ ከተረዳኑና ካሰብን እንግዲህ ፍልስፍና እብደት አይደለም ማለት ነው። ፍልስፍና እብደት አይደለም። ፍልስፍና ጸጉሩን ወደ ላይ ምናምን አድርጎ መሄድ አይደለም። ሲጋራ ማጨስ አይደለም። ፍልስፍና ዊርድ የሆነ ምናምን አስተሳሰብን ዲቨሎፕ ማድረጊያ ማለት ነው። ኢንፋክት አንዳንድ ሰዎች ተጠቅመውበታል ሂስቶሪካሊ ሰዎችን አቢዩዝ ለማድረግ ለመጉዳት ምናምን። ግን ፍልስፍና እንዴት ተጀመረ ነው ኢምፖርታንት። ፍልስፍና እንዴት ተጀመረ? ፍልስፍናስ የት ነው የተጀመረው? አንዳንድ ሰዎች ፍልስፍና ግሪክ ውስጥ ነው የተጀመረው ይላሉ። ፍልስፍና ግሪክ ውስጥ ነው የተጀመረው ይላሉ። ኖ ፍልስፍና መጠየቅ ስለሆነ መጀመሪያ ላይ የጠየቀው ሰው ማን ነው? ስለዚህ መጀመሪያ ላይ የጠየቀው ሰው ስለማይታወቅ እና የመጀመሪያው ፈላስፋ ታለስ ወይም ፓታጎረስ ብቻ ሳይሆኑ መባል የሚኖርባቸው መጀመሪያ ጥያቄ የጠየቀ እሱ የመጀመሪያ ፈላስፋ ነው። ስለዚህ መጀመሪያውን ጥያቄ የጠየቀ ማንም ሰው መሆኑ ስለማይታወቅ ፍልስፍና ዜግነት የላትም ይባላል። ዜግነት የላትም ይባላል። ፍልስፍና ሀገርም የላትም የሚባለው ለዛ ነው። ነገር ግን አንዳንዶቹ እነ ፕሮፌሰር ሉዊስ ስትራውስ አይነቶቹ ግን ያኔው ክፍለ ዘመን የተነሱ ፈላስፎች ሲናገሩ ፍልስፍና የተጸነሰችው ከሃይማኖት። ስለዚህ ፍልስፍናን ለመረዳት ቀጥታ ወደ ግሪክ ጉዞ ማድረግ አለብን ይላሉ።
እና ግሪክ ውስጥ እንግዲህ እንደምታውቁት ግሪክ ሮማንስ ካልቸር ምናምን ነበር ዶሚናንት ያደርጉ ነበር ብዙ ሀገራትን ያስተዳድሩ ነበር መጽሐፍ ቅዱስም እንደሚናገረው ሐዋርያው ቅዱስ ጳውሎስ የጻፋቸውን ጽሁፎችን በምንመለከትበት ሰዓት ላይ የቤተክርስቲያንን ታሪክ በምናጠናበት ሰዓት ላይ አንደኛው ክፍለ ዘመን ላይ ሁለተኛው ክፍለ ዘመን ላይ ያሉት ነገሮች በሙሉ በምናጠናበት ሰዓት ላይ ግሪክ በጣም ትልቅ ኢምፓየር ነበራት ሮማን ኢምፓየርስ ምናምን የሚባለው ባቢሎኒያንስ አሶራውያን የራሳቸው ኢምፓየር ምናምን እንደነበራቸው እናውቃለን ሶ በግሪክ ውስጥ የነበረው አስተሳሰብ ምንድነው ፖይትስ ቦታ ነበራቸው ባለቅኔዎች ቦታ ነበራቸው እነሱ ቦታ ይሰጣቸው ነበር ለምሳሌ እንደነ ሆሜር አይነቱ ምናምን እና ሆሜር ባለቅኔ ነው እንደምታውቁት ኦሊያድና ኦዲሴ የሚባሉ መጽሐፍቶች አሉት አይነ ስውር ነው ቅኔን ይዘርፋል ምናምን ልክ ሆሜርን መሰል ደግሞ ሰዎች አሉ እና ሄሮኖስ የሚባሉ ሰዎች ማለት ነው ሶ የግሪክ ሰዎች ለማንኛውም ነገር ማወቅ ቢፈልጉ ቀጥታ ወደ ባለቅኔዎች ነው የሚሄዱት እነዚህ ሰዎች ተቀባይነት አላቸው ማለት ነው ስለ ፖለቲካል አናሊሲስ መስጠት ይችላሉ ስለ ሞራሊቲ ማስተማር ይችላሉ የትኛውም ነገር በግሪክ ውስጥ የሚነሳ ነገሮች ዘለው የሚጠይቁት እንትና ምን አለ ስለዚህ ሆሜር ምን አለ በዚህ ጉዳይ ላይ እንትና በዚህ ጉዳይ ላይ ምን አለ ምናምን ብሎ ይጠይቃል በዋነኝነት በሁለት ሐሳብ ላይ ማለት ነው አንደኛው ስለዚህ ኮስሞስ ምናምን የሚያወሯቸው ነገሮች አሉ ሌላኛው ስለ አማልክቶቻቸው የሚያወሯቸው ነገሮች አሉ ስለዚህ እነዚህስ እንደዚህ ናቸው ጨረቃ እንደዚህ ናት አማልክቶቻቸው ምናምን እነዛፒ እንደዚህ ናቸው እንትና እንደዚህ ናቸው ምናምን ብሎ ይነግሯቸዋል ማለት ነው ሶ እነ ሆሜር ወይም ፖይትስ ትልቅ ቦታ ነበራቸው then ፖይቶቹ የሃይማኖት ሰዎች ናቸው ያወራሉ ብዙ ነገር ይተርካሉ then አንድ ወቅት ላይ ግን አንድ ክስተት ተከሰተ ያልተለመደ ነገር ማለት ነው ሰዎች መጠየቅ ጀመሩ እነ ሆሜር የተናገሩትን ነገር እንዴ ሆሜር ቀደም ሲናገር እቺ ጨረቃ ምናምን አማልክት ናት ወይም አምላካችሁ ናት ምናምን ሲል አልነበር እንዴ ጨረቃ አምላክ ልትሆን ትችላለች ስለዚህ እቺ ጨረቃ እኮ የተንጠለጠለች አንድ ስታር ናት ኦኬ ወይንም የራሷ ብርሃን የሌላት ነገር ግን ብርሃንን ተቀብላ ስለዚህ ምናምን ብለው ሰዎች ምን ማድረግ ጀመሩ ኳስችን ማድረግ ጀመሩ ማለት ነው ስለዚህ ፍልስፍና የተወለደው ሃይማኖት ውስጥ ነው ማለት ፍልስፍና የተወለደው ሃይማኖት ውስጥ ነው የሚል አስተሳሰብ አለ ማለት ነው ፍልስፍና የተወለደው ሃይማኖት ውስጥ ፍልስፍና የተወለደው ሃይማኖት ውስጥ እንደሆነ ብዙ ሰዎች ይስማማሉ የሚስማሙ ሰዎች አሉ ሶ ፍልስፍና እዛ ተወለደ እንጂ የትም ቦታ ማድረግ ትችላለች ስለዚህ የፍልስፍና ጥያቄዎች ከሰዎች ጋር አብረው አሉ ማለት ነው ለምሳሌ ሂሳብ ያጠና ሰው 3 ሲደመር 3 እኩል ይሆናል 6 ነው ብሎ ሊመልስላችሁ ይችላል አንድ ሂሳብ ማቴማቲሽያን እና አንድ ፈላስፋ አብረው ቢገናኙ ግን 2 ሲደመር 2 4 ወይም 3 ሲደመር 3 6 መሆኑን ሳይሆን የሚጠይቀው ሲጀመር ቁጥር ምንድነው ብሎ ነው የሚጠይቀው what's the number by the way no one answered this one ማንንም አልመለሰም እስካሁን ድረስ ቁጥር ምንድነው የሚለው ማንንም አልመለሰም ቁጥር ዘላለማዊ ነው ወይስ የጀመረበት ጊዜ አለ ማንም አይመልስም ፒኤችዲያችሁን ልትሰሩ ይችላልላችሁ ሌላ ስለዚህ ፈላስፋው እንደዛ ነው የሚጠይቀው ማለት ነው ሰዓሊው ስዕል ሊስል ይችላል ገጣሚው ግጥም ሊጽፍ ይችላል ፈላስፋው ግን የሚጠይቀው ግጥም ምንድነው ብሎ ወይም ስዕል ምንድነው ብሎ ነው የሚጠይቀው ሶ አንድ ፈላስፋና የተለያየ ፕሮፌሽን ያለው ሰው ስለዚህ በአጠቃላይ ፈላስፋ ምንድነው ማለት ነው ጠያቂ ነው ማለት ነው ስለዚህ በጥያቄ ውስጥ ግን መልስ አለ አሃ እና ፍልስፍና መልስ የላትም ኖ መልስም አላት ነገር ግን ፍልስፍና ጥያቄውን መልሱንም ይጠይቃል ዊዝደም ነው ማለት ነው ፐርሱት ያደርጋል ሶ የትኛው ነው የሚቀድመው ጥያቄው ነው መልሱ ብዙዎቻችን መልስ ላይ ነው የምናተኩረው ፍልስፍና ግን የሚያተኩረው ጥያቄው ላይ ለምን ተብሎ ከተጠየቀ መልሱ የመጣው ከጥያቄ ስለሆነ ስለዚህ ከመልስ ይልቅ ጥያቄ ይቀድማል ማለት ነው ጥያቄ ካልተጠየቀ መልስ ሊመለስ ስለማይችል ነገር ግን ፍልስፍና ብዙ ጠላቶች ነበሯት አሏት ይኖሯትም ወደፊት ማሰብ ከባድ ስለሆነ ማስያዝ ብቻ ሳይሆን ያስጠላል ስለዛ ነው ሰዎች የሚፈሩት በመፍራታቸው ደግሞ አይፈረድባቸው ማሰብ ጀግና ያደርግ ኦፍ ኮርስ ጀግና የሚያደርግባቸው ነገሮች ምናምን አለ ግን ማሰብ ዘመን ብለን በመናወራበት ሰዓት ላይ ዝም ብሎ ዲስኮርስ ምናምን መሆን አለበት በየ ያላስበም ብዙ ዋጋ ያስከፍላል ማሰብ ማለት ነው ለምሳሌ አንዴ ጌታ ኢየሱስ ብዙ ሰዎች ሲያጋፉት እንደነበር ወንጌላት ላይ ተጽፏል ልክ እንደዚሁ ከጌታ ኢየሱስ በፊት የነበረ ሰው ነው ሶክራቴስ ሶ በአቴንስ ላይ ጉዞ በሚያደርግበት ሰዓት ላይ ብዙ ሰዎች ያጋፉት ነበር እና የዳዊት ሰብ ልጅ ነው የገበሬ ልጅ ነው መልከ ጥፉ ነው ምናምን እዚህ ግባ ምናምን ማይባል እናቱ የልምድ አዋላጅ እንደሆነች ምናምን ነገርላታል ሶ እየተጓዘ ባለበት ሰዓት ላይ ግን ብዙ ሰዎች ይከተሉት ነበር ማለት ነው ያስተምራል ብዙ ሰዎች ይከተሉታል ደንክለታት ባንድ ቀን ብዙ ሰዎች እየተከተሉት ባለበት ሂደት ውስጥ እሱ ይቆማል ማለት ነው ቆሞ ግን አንገቱን አቀረቀረ ታስታውሳላችሁ ጌታ ኢየሱስ አንገቱን አቀርቅሮ የተከሰሰች ሴት ነበረች አይደለ ተከሳ ዝሙት ሰርታለች ምናምን ብሎ ሰውየውን ደብቀው ተሷና መጣው
ወይ ሰውየው ጉቦ ሰጥቷችሁ ይሁን አይታወቅም ብቻ ለማንኛውም ዝሙት ብቻዋን ልትሰራ እንደማትችል it's obvious right so ሁለቱም ናቸው ወንጀለኞች ሁለቱም መጠየቅ ይኖርባቸዋል rationally ማለት ነው however ግን የመጣችው ሴትዮዋ ናት ዘይም እሱ ግን አጎነበሰና ወደ ጽሁፍ ጻፈ ሶክራቲስ ግን ጽሁፍ አልጻፈም አጎንብሶ ቀረ እና የዚህ ሰውዬ ጉድና ያለን ብሎ ጌታ ኢየሱስ ጋር የመጡ ሰዎች ሊወግሯት የተጠባበቁና ጽሁፉን አንብበው ነው የተመለሱት ጽሁፉ ምን እንደሚል ማንም አያውቅም ስፔኩሌት ማድረግ ይቻላል ምናልባት ያንዳንዳቸውን ያሳያቸው ሊሆን ይችላል ምናምን ይባላል ምንም ቴዎሎጂካል እንትን የለውም በኮንቴክስቱ ምናምን መሰረት ማለት ነው however ግን ሶክራቲስ ቁጭ ብሎ ትክዝ ምናምን ያለ ይመስለኛል እንደዛ ነው የሚለው ሲምፖዚየም ሶ ባለበት ሰዓት ላይ ግን ሰዎቹ ከበቡት በጣም ብዙ ሰው ጨመረ ሲጠብቁ ምንም ነገር አያደርግም ሲጠብቁ ምንም ነገር አንዳንዶቹ መበታተን ጀመሩ ወደ ቤታቸው ምናምን አንዳንዶቹ የዚህ ሰውዬ ማጉድ ሳላይ ምናምን አለ 2 ሰዓት ሆነ አንዳንዶቹ ወደ ቤታቸው ሄዱ አረ አንፋታው ምናምን 4 ሰዓት ሆነ 6 ሰዓት ሆነ አንዳንዶቹ አደሩ ይሄን ሰውዬ ማጉድ ሳላይ ምናምን ብሎ ጧት መጡ አንዳንዶቹ ነግቶ ማለት ነው ሲመጡ ሰውዬው አሁንም እንደተከለ ነው ምናምን ከተወሰነ ጊዜ በኋላ ቀና አለ ማለት ነው ቀና ሲሉ ከተሰበሰቡት መካከል አንደኛው በጣም ስለተቻኮለ ያደርገውና ያስበውን ስለነበረው ለማወቅ በፍጥነት ሄዱ ምናልባት ጋዜጠኛ ሳይሆን ያቀርብ ብዬ አስባለሁ ያሰው ዝም ብዬ ስገምት ማለት ነው እርግጠኛ ላልሆን ይችላል ግምት ስለሆነ ችግር የለውም ዜን ምን ያረክ ነበር እንደ ሆል ናይት ቀኑ ሙሉ ያስጠበቀን the whole night ነው ምን ያረክ ነበር ሲሉት ምን ምላሽ ተሰጣቸው ይመስላችኋል ያሰብኩ ነበር አላችሁ ዋው what ያሰብኩ ነበር አብዳል ሳይሆን አይቀር በተለይ በዚህ ሰዓት ደግሞ ቢሆን አሰብ ሰው ሁሉ ቢዚ ምናምን የሚልበት ሰዓት ላይ ማሰብ ሰው ካላሰበ ምንም ይሆናል ነን አውሮፕላን የተሰራው ታስቦ ነው ባይዘው የተማሩት ከወፍ ሊሆን ይችላል ከምንም ሊሆን ይችላል ትሬን ሲሰሩ ከባብ ተምረው ሊሆን ይችላል ላናቅ መርከብ ሲሰራ ካሳ ተምረው ሊሆን ይችላል ምንም የምናውቀው ነገር የለም ነገር ግን አስበዋል እነዚህ ሰዎች የሚለው ማወቅ እንችላለን ሶ በተመሳሳይ መልኩ ማሰብ ምን ያክል ብቻ ሳይሆን ምን ፈልገው ነገር ለመሆን ዲተርሚኔሽን እና ኮሚትመንት በጣም ስለሚያስፈልገው አንድ ወቅት ላይ አንድ አባት አንድ ልጅን እንደዚህ ያደረጉት ነው የሚባለው እና ልጁ እግዚአብሔርን ማወቅ በጣም ፈለገና አፈቀ ምናምን ማለት ነው እግዚአብሔርን ካላሳያችሁ ምናምን አለ እኛ አባት ደግሞ ሪሊ ፍላጎቱ እውነት መሆኑና ጄኒውን መሆኑን ለማረጋገጥ ስለፈለጉ ይዘው ተወረዱ ወደ ወንዝ አካባቢ እና ወንዝ ይዘው ሄዶ ምናምን ለሃይማኖት ወይም ሊያስዋኙት አይደለም ወንዙ ልክ እንደደረሱ ልጁን ይዘው ገፈው ውስጥ ማለት ነው ከዛ ልጁ ለመውጣት ምናምን ታገል መልሰው ደፈቁት አሁንም ለመውጣት ታገለ ምናምን አሁንም መልሰው ደፈቁት ሲል አንድ ጥያቄ ልጠይቆት አባ አይደለም ያላችሁ አባ አንድ ጥያቄ ልጠይቅ ታቷሽ መልስልኛል ሆስ በነበርክበት ሰዓት ላይ ምንድን ነበር የፈለከው አሉት ሲጀመር ሲያስቸግራችሁ የነበረው እግዚአብሔርን ካላሳያችሁ ምናምን እያለ ኩን ያዙ ይልቀቁኝ ምናምን ሳቸው መስጠፋቸው ደፍቀው መጨረሻ ላይ ሆስ በነበርክበት ሰዓት ላይ ሳቷሽ ነገር ምን ነበር የፈለከው ሲሉት ምን ያለ ይመስላችኋል አየር በጣም ትክክል ነው ውስጥ ሆነ በህይወትና በሞት መካከል ሆነ ውስጥ ሆነ አየርን እንደፈለከው ያክል ማለት ለመኖር አየር አስፈልጓል ያን desperately ማለት ነው necessarily ነው አይደል necessarily ነው አየሩ ማለት ነው ማስተብን ካልፈለከው ልታገኙት አትችልም ቢየኔ በተረጎመው ምሳቸው ግን ያሉት እግዚአብሔርን ያን ያህል ካልተጠመው ልታቆት ይችላል ብለውታል ማሰብ ብዙ ቢወራ ለማሰብ እስካልፈለግን ድረስ ማሰብ አንችልም ዋይ ተብሎ ከተጠየቀ ዊል የሚባል ነገር አለ ፍቃድ ዊል has a power ኒቼም እንደሚናገረው ማለት ነው ዊል በጣም ከባድ ምን አለው ማለት ነው ኃይል አለው በጣም ሶ ፍልስፍና ጠላቶችም አሉት አንደኛው እርግጠኝነት ነው በፍልስፍና ውስጥ እርግጠኛ የሚባል ነገር አይደለም ስለዚህ በፍልስፍና ውስጥ አግኝቻለሁ ለጥያቄው መልስ ይሄ ነው ምናምን ካላችሁ ያ ነገር ፍልስፍና መሆኑ ሳይሆን ወደ ሌላ ሽፍት መደረግ ይኖርበታል ማለት ነው ስለዚህ እርግጠኝነት በፍልስፍና ውስጥ ነው ዴቪድ ሂውም የሚባለው ፈላስፋ እንደሚናገረው ወይም the problem of induction ምናምን ታስታውሱ ከሆነ ወይ ቻፕተር 3 ላይ ምናምን ስትማሩ ስለ ፋላሲ ምናምን ኢንፎርማል and formal fallacies ምናምን so the problem of induction types of argument deductive and inductive arguments አንደኛው induction ነው ማለት ነው problem of induction the problem of induction ምንድነው ሁሉንም ነገር እስከዛሬ ድረስ የሆነ ነገር ነገም ይሆናል ብለ ካሰብክ እሱ እርግጠኝነት ነው ስለዚህ እሱ ደግሞ ዊክ ነው
that's induction ምናምን ማለት ነው ስለዚህ wrong ነው ለምሳሌ ፀሐይ እስከ ዛሬ ድረስ በስተምስራቅ ወጣለች ስለዚህ ነገም በስተምስራቅ ትወጣለች ብሎ ማሰብ ስህተት ነው ይላሉ in fact ፀሐይ አትወጣም አትገባም በሳይንስ መሰረት ማለት ነው ነገር ግን ምን ለማለት ፈልጎ ነው እስከ ዛሬ ያሻለ ፓራሲታሞል ነገም ራስን ሲያም ፓራሲታሞል ቢያዝል ዶክተሩ ላያሽል ይችላል በሌላ ቋንቋ እስከ ዛሬ ድረስ የተቀበላችሁት ነገር እስከ ዛሬ ድረስ ስለተቀበላችሁት ነገም ልትቀበሉት አይገባም ማለት ነው ሶ በፍልስፍና ውስጥ እርግጠኝነት የሚባል ነገር የለም ማለት ነው ሌላኛው ፍልስፍና በእርግጠኛ ከሆናችሁ እሱ ፍልስፍና መሆን ያቆማል ማለት ነው ሌላኛው በጋራ መግባባት ያ በሚሆንበት ሰዓት ላይ እርግጠኛ መሆን አንችልም ማለት ግን አይደለም መጽሐፍ ቅዱስ ያስተምሩቶች አሉ መጽሐፍ ቅዱስ ያስተሳሰቦች አሉ አሁን ስለ ፍልስፍና እያወራን ስለሆነ ነው ሌላኛው በጋራ መግባባት የሚባል ነገር በፍልስፍና ውስጥ የለም ለምን ተብሎ ከጠይቀ ፍልስፍና ውስጥ ቁጥር ችግር የለበትም ኢምፖርታንቱ ለምክንያት እንጂ ለቁጥር አይደለም 10 ሺህ ቢከተላት እውነት ውሸት አትሆንም ውሸት እውነት አትሆንም ስለዚህ what is important is ነገሩ እውነት ነው ወይ ምንም ያክል እንኳን ስሜት ነጭ ፈረስ ላይ ወጥቶ ቢጋልብ ችግር የለውም እና አብዛኛው ሰው ቢከተለው እውነት ውሸት አይሆንም ውሸት እውነት አይሆንም ማለት ነው ሶ ለምክንያት እንጂ ለቁጥር ቦታ የለውም ማለት ነው ስለዚህ በጋራ መግባባት የፍልስፍና ጠላት ነው ይላሉ ትልቅ ፈላስፎች ከጥንት ጀምሮ እስካሁን ድረስ እኔ የሚስማማበት ሐሳብ እሱ ነው ስለዚህ ለፍልስፍና ትልቁ ነገር ቁጥር ሳይሆን ምክንያታዊነት ነው ማለት ነው ሌላኛው ትላንት የተቀበልነውን ነገር ዛሬ ላይ መፈተሽ አለብን እንጂ ትላንትና ስለሆነ ዛሬ ይሆናል ብሎ አለማሰብ ነው the problem of induction ብለን ያወራነው ነው ስለዚህ የሰማነውን እንደገና እንድንሰማ ያየነውን ነገር እንደገና እንድናይ ምናምን ነው የሚረዳ ፍልስፍና ማለት ነው ፍልስፍና ለዚህ ይጠቅማል ብቻ ሳይሆን ብዙ ጠቀሜታዎች አሉ የራሱ ጠላቶች አሉ ሂስቶሪካሊ ያደረጋቸው ኮንትሪቢዩሽኖች ደግሞ አሉ ፍልስፍና በጣም ጠቅሟል በጣም ማለት ነው በጣም ከሀገራችን ውጪ western philosophy eastern philosophy african philosophy ethiopian philosophy the whole ምናምን the human history ላይ ሰው ፈላስፋ ነው by the way ሁሉም ሰው ፈላስፋ ነው in the broader sense ሁሉም ሰው ፈላስፋ ነው እኔ ከየት መጣው ብሎ ሰው ይጠይቃል ይሄ ዓለም ከየት መጣ ብሎ ይጠይቃል ከሞት ባሻገር ህይወት አለ ወይ ብሎ ሰው ይጠይቃል የተቀበልኩትና ያመንኩት ነገር እውነት ነው ወይ ብሎ ይጠይቃል ሰው ይሄ ሁሉ ከጠየቀ ሰው ፈላስፋ ነው ይሄ ምንድነው ብሎ ከጠየቀ ሰው ፈላስፋ ነው in the broader sense professionally ግን ላይሆን ይችላል then እያጠበብነው ስንመጣ ደግሞ ፕሮፌሽናል ደግሞ የሆኑ ፈላስፎች ይኖራሉ ምናምን ማለት ነው በተመሳሳይ መልኩ ሁሉም ሰው ቴዎሎጂያን ነው by the way ቸርች ውስጥ ያለ ሚስ አንደርስታንዲንግ ነው እንጂ ስለ እግዚአብሔር ሰው ከጠየቀ ይሄ ትክክል ነው ስለ እግዚአብሔር ይሄ ትክክል አይደለም ብሎ ሰው ካሰበ ያ ሰው ቴዎሎጂያን ቴዎሎጂያዝ ያደረገ ነው ምናምን ማለት ነው ግን ደግሞ ፕሮፌሽናል ቴዎሎጂያን ደግሞ አሉ የሚያጠኑ ምናምን ሶ ከዛ ፐርስፔክቲቭ አንፃር ማየት በጣም አሪፍ ነው then ስለዚህ ፍልስፍና ያበረከታቸው መልካም ነገሮችን አበርክቷል የሰው አገባብና ወጣጡ ያበረከታቸው ነገሮች አለ ለምሳሌ ህገ መንግስት ብለን የምንጠራው ማለት ነው ህገ መንግስት የተወለደው የታሰበው የታሰበው በፈላስፎች ህግ የተጸነሰው የተወለደው በፈላስፎች ባይኖሩ ህግ የሚባል ነገር የለም ህግ የራሱ ፍልስፍና ስላለው ማለት አሜሪካን ህገ መንግስት የፈረንሳይ ህገ መንግስት የትኞቹም እንግሊዝ ህገ መንግስት ስላሌላት ነው የተለያየ ህገ መንግስት ያላቸው ሰዎች ህግ ያላቸው ሰዎች ብታጠኑ የተጸነሰው የተወለደው ከማን ነው ከፈላስፎች ነው ስለዚህ ፍልስፍና ያላበረከተው ምንም ነገር የለም ማለት ነው ያልጠየቃችሁ ብዙ ጥያቄዎች ምናምን ላይኖሩ አይችሉም ብቻ ሳይሆን በፍልስፍና አለመጠየቅ ነው ኃጢያት ኦኬ በፍልስፍና የማይጠየቅ ነገር የለም ስለ እግዚአብሔር ሁሉ ይጠየቃል እግዚአብሔር ማን ነው እግዚአብሔር ከየት መጣ እግዚአብሔር የሚባል ነገር አለ ወይ ለእግዚአብሔር ስም ማን ሰጠው እግዚአብሔርን በርግጥ ማወቅ ይቻላል ወይ እግዚአብሔር ስንት ነው ወንድ ነው ወይ ሴት ነው ወይ እግዚአብሔር ምንድነው አለ ወይ ሞተ ምን ማለት ነው አምላክ ይሞታል ወይ አምላክ ይራባል ወይ አምላክ ይጠማል ወይ አምላክ ወክ ያደርጋል ወይ በውሃ ውስጥ ምናምን ማለት እንዴ ሊሆን ይችላል ውሃ ያሰጥማል ምናምን ወክ አደረገ ምን ማለት ነው ቴዎሎጂካል የሚነሱ ጥያቄዎች ናቸው the same is true በፍልስፍና ውስጥም ከሞት ባሻገር ህይወት አለ ወይ ምናምን ይባላል በክርስትና ውስጥ አይደለ ትንሳኤ ሙታን ምናምን ብለን ወይ አንደኛው ዶክትሪን እሱ ነውና ሞት ባልተነገረበት ትንሳኤ ስለማይናገር ስለ ሞት ይወራል ስለ ትንሳኤ ይወራል ስለዚህ ሞት ምንድነው የፍልስፍና ጥያቄ ነው ቴዎሎጂም ጥያቄ ነው ከሞት ባሻገር ምን አለ ቀጠሮ አለ ብቻ ሳይሆን ከሞት ባሻገር ትንሳኤ ያለ ምናምን እንዴት ይታወቃል እሱም ሁሉ ይጠይቃል ማለት ሰዎች በሙሉ ይጠይቃሉ ስለዚህ ፍልስፍና ያ አፕሪሺየት ያደርጋል ማለት ነው ጥያቄዎችን በቃ ስለዚህ ማይንድ ጎግሊንግ ነው ማለት ነው የማይጠይቅ ምንም ጥያቄ የለም ፍልስፍና ውስጥ ሁሉም ነገር መልስ አለ የለው መልስ ነው ያላቸው ነገሮች አሉ ጥያቄ ሆኖ የሚቀሩ አሉ ጥያቄ ሆኖ ራሱ የሚቀሩ ነገሮች ጥያቄው ራሱ መልስ ነው ማለት ነው ማፍረስ መስራት ስለሆነ ስለዚህ ፍልስፍና የመጠየቅና ጥያቄውን ከነመልሱ የመመርጥ ጥበብ ነው ማለት ነው ስለዚህ ለሰው ልጆች በጣም ብዙ ነገር አበርክቷል በጣም ብዙ ነገር ምናምን ግን ፍልስፍና የሚጠይቃቸው ነገሮች አሉ በፍልስፍና ውስጥ አለመስማማት አለ ባይዘው
ሁሉም ፈላስፋ አይስማማም። እንደውም ሁለት ፈላስፎች ስለ አንድ ነገር ካወሩ ሁለቱም በዛ ነገር ላይ ከተስማሙ ከሁለት አንዳቸው ፈላስፋ አይደሉም ይባላል። ስለዚህ philosophers never agree on something else ማለት this doesn't necessarily mean that irrational ይሆናሉ ምናምን ዝም ብሎ ላለመስማማት ይስማማሉ ምናምን ጀርባ ይሰጣጣሉ ማለት ምናምን ገና አይደለም። really critical ነገሮችን question ያደርጋሉ honestly doubt ያደርጋሉ ማለት ነው። honestly ማለት ነው የምር ማለት ነው። አንዳንዴ we claim that we do have an answer for all questions ምናምን ማለት ነው አይደል? ግን እውነቱ እሱ አይደል። ለሁሉም ጥያቄዎች መልስ የለንም አለን እንዴ? የለንም። ሲጀመር ለሁሉም ጥያቄዎች መልስ አለን ከተባለ ሁሉም ጥያቄ ማወቅ ይጠይቃል። ሁሉም ጥያቄ ደግሞ አናውቀውም። አንዳንዱ ጥያቄዎቻችን በህይወት ሂደታችን ውስጥ የሚወለዱ ናቸው። አንዳንዱ ጥያቄዎቻችን በሚያጋጥሙ ኤክስፒሪየንስ የሚጸነሱ ናቸው። ሶ በእንደዚህ አይነት ሂደት ውስጥ ግን እውነተኛው እውነት ደግሞ ገብቶናል ተረድተናል ብለን የምናስባቸውና የምናምንበት ነገር አለ። እሱን ደግሞ ማወቅ በጣም ኢምፖርታንት ነው። ፍልስፍና በጣም ሰፊ ነው፣ በጣም ጥልቅ ነው፣ በጣም ብዙ ነው። ዜን ወደ ሳይንስ ስንመጣም በጣም ብዙ ነው፣ በጣም ጥልቅ ነው፣ በጣም ሰፊ ነው። ስለዚህ ዓለማችንን እየመሯት ያሉት እነዚህ ናቸው። ወይ ፍልስፍና ነው ዓለምን እየመራት ያለው፣ ወይም ሳይንስ ነው ዓለምን እየመራት ያለው፣ ወይም ሃይማኖት ነው ዓለምን እየመራ ያላት። የትኛውም ሰው ከዚህ ጎራ ውጭ አይደለም። ወይ ፍልስፍና አለው፣ የራሱ ፍልስፍና አለው፣ የተበላሸ ፍልስፍና ሊሆን ይችላል፣ ትክክለኛ ፍልስፍና ሊሆን ይችላል፣ እዛ ውስጥ አለ፣ ወይ ሳይንስ ውስጥ አለ። ሳይንስ is the only of reality ብሎ ያምናል ማለት ነው። የሁሉም ነገር ምላሽ ሳይንስ አለው ብሎ ያስባል አንዳንዱ። ስፔሻሊ ደግሞ ትንሽ ተማርኩ ምናምን የሚለው ሳይንስ ምናምን ብሎ ሌላኛው ሪሊጅን ወይ ቴዎሎጂ ውስጥ ምናምን አለ ማለት ነው። ሶ እነዚህ ሁሉ ግን ስታስቡ እናንተ ምን ነው የምታስቡት ብዬ መጠየቅ ፈልጋለሁ። የተደበላለቁ ናቸው ብላችሁ ታስባላችሁ? ነው የተጋጩ ናቸው? ስለ ሳይንስና ስለ ሃይማኖትና ስለ ፍልስፍና ስታስቡ ምናምን ኦፖርቹኒቲ ነው የሚታያችሁ ወይስ ኢነሚስ ናቸው አርጋችሁ ነው የምታስቡት? ምንድነው በእናንተ ጭንቅላት ውስጥ ያለው? ይሄ በጣም ኢምፖርታንት ነው። በቤተክርስቲያን ታሪክ ውስጥ የተነሱ ትልልቅ ፈላስፎች ነበሩ። በቤተክርስቲያን መካከል ውስጥ የተነሱ ትልልቅ የነገረ መለኮት ሊቃውንት ነበሩ። ለምሳሌ ኦገስቲን አንደኛው ትልቅ የነገረ መለኮት መምህር ነው፣ ትልቅ ፈላስፋ ነው። ቶማስ አኳይነስ ትልቅ የነገረ መለኮት መምህር ነው፣ ትልቅ ፈላስፋ ነው። እነ ሴንት አንሰም ትልቅ ፈላስፋ ናቸው፣ ትልቅ የነገረ መለኮት ሊቅ ናቸው። ስለዚህ በጣም ሂስቶሪካሊ ሳይንስ የሚባለው ነገር በ20ኛው ክፍለ ዘመን ላይ እኛ ስለምናወራው ነው እንጂ አልነበረም ማለት ሳይሆን ሃይማኖት ውስጥ ነው የነበረው። ፍልስፍናም ሃይማኖት ውስጥ ነው የነበረው፣ ሳይንስም ሃይማኖት ውስጥ ነው የነበረው። ሳይንስና ፍልስፍና ብቻ ሳይሆን ሳይንስና ሃይማኖት የተፋታው 19ኛው ክፍለ ዘመን የምታስታውሱ ምናምን ከሆነ እነ ጋሊሊዮ በሚነሱበት ሰዓት ላይ እነ ኮፐርኒከስ ወይም shift to the subject ምናምን እና ኮፕለርስ ምናምን በሚነሱበት ሰዓት ላይ መጽሐፍ ቅዱሳችን ላይ ኢያሱ ምዕራፍ 10 ላይ ታስታውሳላችሁ። ፀሐይ በገባውን ትቁም ምናምን ጦርነቱ እስከሚያልቅ ምናምን አለ። ከዛም በኋላ ሰዎቹ የነበራቸው መረዳት ነበረ ፀሐይ ትቁም ምናምን አለ። ጋሊሊዮ ተነሳና ኖ ፀሐይ አይደለችም በምድር ዙሪያ የምትዞረው ምድር ናት በፀሐይ ዙሪያ የምትዞረው የሚል አስተሳሰብ ነበር። ፀሐይ ናት ምድር ክብ ናት ምናምን የሚል አስተሳሰቦች ነበሩ፣ የተለያዩ አስተሳሰቦች። ልክ ይሄ አስተሳሰብ ነበር በቤተክርስቲያን ውስጥ ማለት ነው። በቤተክርስቲያን ውስጥ የነበረው አስተሳሰብ በዋነኝነት በሴንስ ፐርሰፕሽናችን ነው ትክክለኛ ኖሌጅ የምናገኘው ብሎ ነው ሰዎች የሚያስቡት። ሴንስ ፐርሰፕሽን ማለት በአይን እይታችን ወይም በአምስቱ የስሜት ሕዋሳታችን ትክክለኛውን ዕውቀት ማወቅ እንችላለን ብለው ሰዎች ያስቡ ነበር። ለምሳሌ በአምስቱ የስሜት ሕዋሳታችን ከዛ ውስጥ አይናችን ነው። therefore ሰዎች ጧት ሲነሱ ፀሐይ ስትወጣ ምናምን ያያሉ በአይናቸው። ስለዚህ ጧት በስተምስራቅ ትወጣለች፣ ከዛም በኋላ በስተምዕራብ ምናምን ትገባለች። ስለዚህ ለነሱ የነበራቸው መረዳት ምንድነው? ፀሐይ ናት እንጂ የምትዞረው ምን አትዞርም ምድር አትዞርም የሚል መረዳት ነበራቸው ማለት ነው። ዜን ኢያሱ ደግሞ መጣና ፀሐይ ቆመች ምናምን አለ። ቆመችም ይላል መጽሐፍ ቅዱስ በገባው ላይ ቆመች ድል እስከሚያደርጉ ድረስ። ልክ ጋሊሊዮ ግን መጣና እሱ ገለበጠ። ፀሐይ እኮ አይደለችም ምድር ናት በፀሐይ ዙሪያ የምትዞረው እና ልክ አይደላችሁም አላችሁ። አንተ ትቀልዳለህ እንዴ ምናምን አሉ። ለምሳሌ እዚህ ጋር የተቀመጠው ነገር ትላንትና እዚህ ነው፣ ከትላንት ወዲያም እዚህ ነው፣ ዛሬም እዚህ ነው። ምድር ኮኖች የምትዞር አትሊስት ቦታው መቀየር ነበረበት። አትሊስት ወደዛ ምናምን ደግሞ ወደዚህ ምናምን መሆን ነበረበት፣ ግን አይደለም። ስለዚህ ልክ አይደለም ማለት አስረዳ። የሚችለውን ሁሉ አደረገ። ከዛም በኋላ ግን በቃ ያመንኩትን ይዤ ነው የምሞተው አለ እና ካህናቶቹ ተሰበሰቡ ምናምን ሻር የተናገርከው ምናምን አሉት። አልሽርም አለ። ስለዚህ የደረሰበትን ነገር ታውቃላችሁ። ተቃጠለ፣ ሞተ ምናምን። ዜን ሳይንስ ከዛ ጋር ተፋታ ማለት ነው። ከዛም በኋላ ነው ሳይንስ ከቤተክርስቲያን ውስጥ የተፋታው። however ግን የሰዎቹ መረዳት ስህተት ነው ማለት ምናምን አይደለም። በሴንስ ፐርሰፕሽናቸው የገባቸውና የተረዱትን ነገርና እዛ ላይ የተጻፈው መጽሐፍ ኢንተርፕሬት የሚያደርጉበት ወይ እነሱ እንትን ያደረጉት
እንጂ ጋሊሎ የተናገረው ነገር ውሸት ሆኖ ምናምን አይደለም ማለት ነው። የትኛውም ሳይንቲፊክ እውቀት ወይንም እንደኔ መረዳት የትኛውም እውነት እግዚአብሔር እውነት በሳይንስም ቢመጣ በፍልስፍናም ቢመጣ በሃይማኖትም ቢመጣ በየትኛውም ነገር ውስጥ ቢመጣ የትኛውም እውነት እግዚአብሔር እውነት ዓለም የራሱ እውነት ስለሌላት ማለት ነው። ፕላስ ሳይንስም የሚጀምረው በእምነት ሳይንስ ላቲን ቃል ነው። ሳይንስ የሚል ቃል ነው ያለው ኖሌጅ ማለት ነው። ግን ኦል ኖሌጅ አር ኖት ሳይንስ። ስለዚህ ሳይንስ ምንድነው ብለን ሞደርን ሳይንስ ስናወራ በኦብዘርቬሽን ላይ ይመሰረታል። ዜን ኦብዘርቭ ታደርጋላችሁ አንድ ነገር ዜን ሃይፖቴሲስ ድራይቭ ይደረጋል። ዜን ከዛም በኋላ ላቦራቶሪ ውስጥ ፕሩፍ ይደረጋል ወይ ዲስፕሩፍ ይደረጋል ቴስት ይደረጋል ማለት ነው። ስለዚህ ኤኒ ሳይንቲፊክ ኤክስፕላኔሽን ብቻ ሳይሆን ኤኒ ሳይንቲፊክ የሚመጡ የትኛውም የሳይንስ ውጤቶች አራት ነገሮች ናቸው ማለት ነው። ወይ ፕሩፍ ይደረጋል ወይ ዲስፕሩፍ ይደረጋል ወይ ኢምፕሩቭ ይደረጋል ወይ ሪፕሌስ ይደረጋል። ስለዚህ ሳይንስ ኢዝ ኦልዌይስ ቴንታቲቭ ነው። ሃዌቨር ግን ሳይንስ ራሱ በእምነት ነው የሚጀምረው። ያለ እምነት ምንም ነገር የለም። ስለዚህ ሳይንቲስቱ አንድ ነገር ማወቅ ይችላል ብሎ አመነ። የሚታወቅ ነገር አለ ዜን እሱን ለማወቅ ቀጠለ። በቃ ታስዘ ሳይንቲፊክ ዲስከቨሪዎች እነዚህ ናቸው። ዜን ሳይንቲስቱ እስካለ ድረስ ነው የሚኖረው። እውነት ነው አይደል? ሳይንስ ከሳይንቲስቱ ውጪ መታየት አይችልም። ስለዚህ ሳይንስ በሳይንቲስቱ ስር ነው ማለት ነው። ቲዮሎጂ ግን እንደዛ አይደል ብቻ ሳይሆን ቲዮሎጂውም ራሱ እንደዛ ነው የሚሆነው። በቃ ቲዮሎጂው ፍልስፍናውም በሰዎቹ ስር ነው ያለው። ስለ እግዚአብሔር በመናወራበት ሰዓት ላይ ግን ሳይንቲስቱ ቲዮሎጂያኑ ፈላስፋውን በእግዚአብሔር ስር ነው ያለው። ስለዚህ በመጽሐፍ ቅዱስ ውስጥ የምንማራቸው እውነቶች ትራንስሴንደንታል የሆኑ እውነት የሚሆነው ለዛ ነው። ሳይንቲስቶቹ ሳይንስ በእነሱ ስር ነው ያለው። እነሱ ከሌሉ ሳይንሱ መኖር አይችልም። ፍልስፍናውም እንደዛ ምናምን ማለት ነው። እነዚህን ሁሉ የያዙት ግን በእግዚአብሔር ስር ነው ያለው። ስለዚህ ስለ እግዚአብሔር ደግሞ በምናወራበት ሰዓት ላይ እግዚአብሔር ማንም ከመኖሩ በፊት ነበር። እውነት ነው አይደለ? ፍጥረት ከመፈጠሩ በፊት ነበር እግዚአብሔር። ዝም ብሎ ነበር ማለት ነው እግዚአብሔር። ስለዚህ እግዚአብሔር ለመኖሩ ሳይንቲስት አያስፈልገውም ወይም ሳይንስ አያስፈልገውም፣ ፍልስፍና አያስፈልገውም ወይም ቲዮሎጂ አያስፈልገውም። እግዚአብሔር ዝም ብሎ ነበር። ስለዚህ እግዚአብሔር ሰልፍ ሰፊሽንት እና ሰልፍ ኤግዚስተንስ ቢንግ ነው ማለት ነው። ሰልፍ ሰፊሽንት እና ሰልፍ ኤግዚስተንስ ቢንግ ከሆነ ነሰሰሪ ቢንግ ነው ማለት ነው። ነሰሰሪ ቢንግ ባይ ዴፊኒሽን ደግሞ ምንም ነገር አያስፈልገውም ለመኖር ማለት ነው። ስለዚህ it is impossible ለእግዚአብሔር አለመኖር ነው የማይችለው። ዋው ኦኬ። እንደዛ ከሆነ መጽሐፍ ቅዱስ እንደሚነግረን እግዚአብሔር ፍጥረትን ምን አለ ፈጠረ ምናምን ይላል። ልክ ነው። this is what we call it creation theory ማለት ነው አንደኛው። ኦኬ በሳይንሱ ዓለም ውስጥ ስለዚህ ዓለም ምናምን ሲያወራ ቢግ ባንግ ቲዮሪስ ነው ምናምን ይላል። I'm fine with that። ግን የት ነው የመጣው የት ነበር የሚል question ያስነሳል ማለት ነው። ስለዚህ ፈንድቶ ይሁን የፈነዳው ነገር ከየት መጣ? አተም ነው ምንም ችግር የለውም። ሌላም ስም ሊኖረው ይችላል። አተሙ ግን ከየት መጣ የሚል ጥያቄ ይኖራል ማለት ነው። ስለዚህ አተሙን የፈጠረው የሆነ አካል ምናምን ያስፈልገዋል። however ግን እነሱ የሚያወሩት ይሄንን ነው ማለት ነው። ስለዚህ ቢግ ባንግ ቲዮሪ ሳለ ስለዚህ ዩኒቨርስ ስትወሩ እግዚአብሔር ፈጠረው፣ እግዚአብሔር አስመጣው፣ እግዚአብሔር አስገኘው፣ እግዚአብሔር ሶርስ ነው የሚል መጽሐፍ ቅዱስ ያስተምሩ አለ። ዴን በሳይንሱ ዓለም ውስጥ ደግሞ ነው ቢግ ባንግ የሚባለው ነገር ነው የመጣው። ዴን እቺ ዓለም ነው the first law of thermodynamics and the second law of thermodynamics እና ተማሪዎች ልጆች እንደምታውቁት ደኛኛና ልክ ኤክስፓንድ እያደረገ ሄዷል ዩኒቨርስ። አሁንም እየተለጠጠ የሚሄድ ነገር ነው። however የጀመረው ግን ቢግ ባንግ ነው የሚል ነገር አለ። ኖ አንዳንዶቹ ደግሞ ኢተርናል ነው ይላሉ። ለምንድን ነው ተፈጠረ ብለህ የምታስበው? ጀመረ ብለህ ለምን ታስባለህ? ኦልሬዲ እኮ ነበረ ብለህ ለምን አታስብም ይላሉ። አርኪኦሎጂካል ፋይንዲንጎች ምናምን እንደሚነግሩን እቺ ምድር ደግሞ ጀምራለች ማለት ነው። ማለት ዘመን ስለሚታወቅ ማለት ነው። እድሜ ስለሚታወቅ ምናምን ማለት ነው። በፎሲልስ ምናምን ስለሚታወቅ ሮኮች ሲጠኑ ምናምን ደን የጀመረች ናት እንጂ ዘላለም አልነበረች። ስለዚህ ማን ያስመጣት? ስለዚህ ያስገኛት አካል አለ። የተገኘው አካል ግን ሳይሆን ያስገኘው ከመገኘት በፊት የነበረ ነው ማለት ነው። ስለዚህ አውት ኦፍ ስፔስ ነው፣ አውት ኦፍ ታይም ነው፣ አውት ኦፍ ዘ ዩኒቨርስ ነው ማለት ነው። ስለዚህ አስመጣው አስገኘው ይላል። ልክ ነው መጽሐፍ ቅዱስ እንደዛ ነው። ስለዚህ የትኛው ይሻላል? ኦኬ የትኛው ነው የሚሻለው? የትኛው ሞር ሎጂካል ነው? የትኛው ሞር ኮንቪንስ ያደርጋል ነው ጥያቄ። የትኛው ሞር ኦፍ ኮንቪንስ ያደርጋል ምናምን ፐርሰናሊ ክሬሽን ኮንቪንስ ያደርጋል ብዬ ነው የማስበው። ኮስሞሎጂካል አርጊመንት ይባላል። ስለ እግዚአብሔር መኖር የሚነገሩ በጣም ብዙ ኮስሞሎጂካል፣ ቴዎሎጂካል፣ ኦንቶሎጂካል ምናምን የሚባሉ አርጊመንቶች ምናምን አሉ። ይሄንን ዩኒቨርስ ዝም ብለህ አይተህ በአጋጣሚ የመጣ ማለት አይቻልም። ያመጣው አንድ አካል አለ። ስለዚህ እሱ ደግሞ ያልተገኘ ግን አስገኝ ቅድመ ዓለም የነበረ እሱ እግዚአብሔር ነው ይላል መጽሐፍ ቅዱሳችሁ። ጀነሲስ ላይ ስትከፍቱ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው እንጂ እግዚአብሔር ጀመረ ብሎ አይጀምርም መጽሐፍ ቅዱስ። እግዚአብሔር አስጀመረ። ስለዚህ ሶርሱ እሱ ነው ምናምን።
ዜን መጽሐፍ ቅዱሳችሁንም ከዘፍጥረት እስከ ራዕይ ያለውን በምትመለከቱበት ሰዓት ላይ ልክ እግዚአብሔር ያደረጋቸውን ነገሮች ምናምን ነው ዲስፕሌይ የሚያደርገው ማለት ነው። ስለዚህ መጽሐፍ ቅዱሱ ራሱ አንድ መጽሐፍ ነው ባይዘ ወይ አንድ ነው። ሳልቪፊክ ስቶሪ ነው መጽሐፍ ቅዱስ አንድ ነው። አንድ ድነት መጽሐፍ ነው። ዴን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ምናምን ብሎ ነው የሚጀምረው በራሺት በር ኤሎሄም ያለ ዴን ምዕራፍ 2 ላይ ምዕራፍ 3 ላይ ምናምን ስትመጡ የሰው ልጅ ወደቀ ይላል አይደል? ምዕራፍ 3 ላይ ሰው ልጅ ወደቀ። ዴን ምዕራፍ 6 ላይ ስትመጡ ኖህ የሚባለውን ሰው እግዚአብሔር ያገኘዋል። ዜን የተወሰኑ ሰዎችን ምናምን እግዚአብሔር በሱ አማካኝነት ሴቭ ያደርጋል ምናምን ዴን ሳልቬሽን የሚጀምረውም ከእግዚአብሔር ነው የሚያልቀውም በእግዚአብሔር ነው የተጀመረውም በሱ ነው ምናምን ማለት ነው። ዜን ከፋት ሁሉ ምናምን ደርሶ ነበር። ዜን ኖህም ፌል አደረገ አይደል? ጠጣ ሰከረ ምናምን የሆነ ነገር አደረገ ምናምን ፌል አደረገ ኖህና ዜን ዘፍጥረት ምዕራፍ 12 ላይ ስትመጡ አብርሃም የሚባለውን ሰው እግዚአብሔር ያገኘዋል ማለት ነው። ዜን ከከላዳውያን ከሀገር ከቤተሰብ ምናምን ተለይተ ምናምን ውጣ ይሏል። ዜን ምዕራፍ 15 ላይ ቃል ኪዳን ይገባለታል ምናምን ዜን ስለ አብርሃም ስለ ይስሐቅ ምናምን የተነገሩት ታሪክ ምዕራፍ 25 ላይ ምናምን ያልቃል ዘፍጥረት ላይ። ዜን ያዕቆብ የሚባለውን ሰው ምናምን ታገኙታላችሁ ማለት ነው። ስለ ይስሐቅ ብዙ ተነግሯል፣ ብዙ ተተርኮለታል። እስማኤልም ስላለ ግን ብዙ ያወራለትም። ዜን ልክ ያዕቆብ ላይ ምናምን ስሙ ይቀየራል፣ እስራኤል ትባላለህ አንተ ምናምን ይለዋል። ዜን ያዕቆብ 12 ልጆች ወለደ። 12 ነገድ ምናምን ብለን የምንጠራቸው 10 እና 2 ምናምን ማለት ነው። ዜን እስራኤል የሚል ስም ምናምን ተለወጠለት፣ ስም ተቀየረ ምናምን። ዜን እነዚህ እስራኤላውያን ምናምን በ930 ላይ ምናምን ሁለቱ ነገዶች ምናምን ተከፍለዋል። በአንደኛው በሮባም አንደኛው በልጁ በሮባም ዘመነ መንግስት አንደኛው ኢየሩሳሌም አንደኛው ደግሞ ሰማሪያ ምናምን ዋና መናገሻቸው ምናምን አድርገው እነዚህ ሰዎች ቀጠሉ ምናምን። ስለዚህ ፔንታቶክ ምናምን ብለን የምንጠራው መጽሐፍ ከዛ ቀጥሎ ያለው ኢያሱ ምናምን እያለ ደግሞ ይቀጥላል። ሂስቶሪካል ቡክስ ምናምን የምንላቸው ማለት ነው። ከዛም በኋላ ደግሞ አለ ፕሮፌቲካልስ ምናምን አይደል? ፕሮፌቲካል ሊትሬቸሮች አሉ ምናምን ዜን ኢየሱስ ክርስቶስ ይወለዳል ምናምን እያሉ እነ ኢሳይያስ እነ የተናገሩለት ከ700 ዓመት በፊት ማለት ነው። ዜን ዊዝደም ሊትሬቸር ምናምን ታገኛላችሁ ማለት የጥበብ መጽሐፍት ምናምን የቅኔ መጽሐፍቶች ምናምን ዜን መጨረሻ ላይ ሚልኪያስ መጽሐፍ ላይ ሲያልቅ ምናምን ማቴዎስ ደግሞ ወንጌል ይጀምራል ማለት። ስለዚህ ስለተነገረው ኢየሱስ ዘፍጥረት ምዕራፍ 3:15 ላይ ልክ ፕሮግሬሲቭ ነው እየወራ ምናምን መጣው ምናምን ዜን የተነገረለት ኢየሱስ በአራቱ የወንጌላት ላይ ምናምን ይተረክለታል ምናምን ያደረጋቸው የሰራቸው የሆናቸው ነገሮች ምናምን ማለት ነው። ደን ከዛም በኋላ ምናምን ያለው ስትመለከቱ ይሄ ኢየሱስ ማን ነው በሚለው ላይ የተነሱ ጥያቄዎችን ለመመለስ የተጻፈ ነው። በተለይም 2/3 አዲስ ኪዳን መጽሐፍ ማለት ደን መጨረሻ ላይ ግን ማራናታ ብሎ ይዘጓል ጻፉ ማለት ነው። ስለዚህ ከፍጥረት ወደ አዲስ ፍጥረት ምናምን ታሪክ የሚያልመው ማለት ነው። ስለዚህ ሳይንስ የሚመጣና በተለይ ደግሞ ዶክተር ዴቪድ የሚባለው አስትሮኖመርስ እንደሚናገረው ጋርስ ኤንድ አስትሮኖሚ በሚለው መጽሐፋቸው ውስጥ አስቀድሞ እኮ መጽሐፍ ቅዱስ ነግሮናል እና እኚህ ሰው ክርስቲያን አይደሉም፣ አቲስት ናቸው። አሁን ይመስለኛል የተመለሱት ወደ ክርስትና እና መጽሐፍ ቅዱስ ግን በዘፍጥረትና ራዕይ ላይ አስቀድሞ እኮ ነግሮናል። ምክንያቱም በአስትሮኖሚ ጥናታቸው እሳቸው የደረሱበት እቺ ዓለም ጅማሬ ያላት የሚል ነገር ደረሱበት። ፕላስ ደግሞ at the end of some years ምናምን ደግሞ ምን ትላለች ትጠፋለች የሚል ዕውቀት አላቸው አሁን አስትሮኖመርስ ምናምን ማለት ነው። እቺ ዓለም ትጠፋለች። ለዛውም የሚያውቋት ዓለም ብቻ ሳይሆን በሆል ማለት ነው። እነሱ በሚያወሩበት የሚታወቅ ዓለም የማይታወቅ ዓለም አለ። ግን በደረሱበት ቴሌስኮፓቸው ባገኘው ምናምን መረጃ መሰረት the universe is so vast and undescribable ሳይዙ አይታወቅም ምንም አይታወቅም ምናምን። however ግን ይጠፋል። በቃ ቀልጦ ይጠፋል። በረዶ ቀልጦ ሊጠፋ ይችላል ወይ ምን ሆኖ ሊሆን ይችላል ምናምን ሆነ ግን ሊጠፋ ይችላል። መጽሐፍ ቅዱስ ደግሞ ተጠፋለች ምናምን ጀምሯታል ያልቃል። ስለዚህ መጽሐፍ ቅዱስ እንዴት ነው ምናምን ሲባል መጽሐፍ ቅዱስ ራይት ነው በተደረጉ ጥናቶች እንደሚያመለክተው በተለይ ደግሞ እንደ አውሮፓውያን አቆጣጠር በ1929 ላይ የተደረገው በሃብል ቴሌስኮፕ ምናምን ተሰርቶ ሪሰንትሊ በ2004 ላይ ደግሞ የመጡት በታይምስ መጽሔት ላይ ምናምን ይወጡ ትልልቅ አስትሮኖመሮች እየተናገሩ ያሉት ምናምን ይሄን ዩኒቨርስ በመናይበት ሰዓት ላይ በተለይም ደግሞ አሁን አምላክ የለም ከሚለው ይልቅ አምላክ አለ የሚለው ነገር አሳማኝ እየሆነ ነው። ስለዚህ ሳይንስ ዲስከቨር ያደርጋል it's not the only way of reality ግን ሳይንስ one way of reality ነው እንጂ ሁሉን ነገር አያውቅም ሳይንስ። ምክንያቱም ሊሚቴሽን ስላለው ማለት ነው። ሳይንስ የሚሰራው በሰው ስለሆነ ሰው ደግሞ ሊሚቴድ ስለሆነ ሰው ደግሞ ሁሉን ስለማያውቅ ስለዚህ በሳይንስ እግዚአብሔርን ፕሩፍም ዲስፕሩፍም ማድረግ አይቻልም። በሎጂክ እግዚአብሔርን ፕሩፍም ዲስፕሩፍ ማድረግ አይቻልም። እናንተ እንደምታውቁት ምናምን ማለት ነው። ተጠቀማችሁት ሎጂክ ዲዳክቲቭ ሊሆን ይችላል፣ ኢንዳክቲቭ ሊሆን ይችላል፣ ዊክ ሊሆን ይችላል፣ ስትሮንግ ሊሆን ይችላል፣ ቫሊድ ሊሆን ይችላል፣ ኢንቫሊድ ሊሆን ይችላል፣ ሳውንድ ሊሆን ይችላል፣ አንሳውንድ ሊሆን ይችላል። ሶ አርጊመንታችሁን የተጠቀማችሁት እና አርጊመንታችሁን ሜክ ያደረጋችሁት በተረዳችሁ መረዳት ነው። ስለዚህ አርጊመንታችሁ ስትሮንግ ስለሆነ አንድ ነገር እርግጠኛ አያደርገውም። አርጊመንታችሁ ዊክ ደግሞ ስለሆነ አንድ ነገር አለመኖር ሊክድ አይችልም ማለት ነው። that's all about argument አርጊመንታችሁን ኢቫሉዌት ሲደረግ ጥሩ አርጊመንት ሜክ አድርጋችሁ ሊሆን ይችላል። that's it። ስለዚህ እውነት በአርጊመንት ብዛት አትታወቅም የሚሉትን ማወቅ በጣም አሪፍ ነው። ስለዚህ ስለ ሳይንስ በምናወራበት ሰዓት ላይ በጣም ብዙ ዲሲፕሊኖች አሉት በውስጡ በጣም ሰፊ ነው።
ዓለም ሁሉ እየዘመረለት ያለው ሳይንስ ነው። ሳይንስ is the only way of reality ብሎ ሰዎች ያስባሉ። then ሳይንስ በሁሉ ነገር መልስ ምናምን አለው ምናምን ብሎ ያስባሉ። ግን ፕሩፍ የተደረገው እውነት ምንድነው? ሳይንስ is not the answer for all things ምናምን ማለት ነው። ሁሉ ነገር መመለስ አይችልም፣ ውስን ነው። ኢቭን ስለ ሰው እንኳን በሚያጠናበት ሰዓት ላይ ባይ ዘ ወይ ሰውን በማጥናት ሰዎች ዝነኛ ሆነዋል አይደል? ሰዎችን በማጥናት ሰዎች ዝነኛ ሆነዋልና ሰውን አንድ ሰው እንኳን ማጥናት አይችልም። በሕክምናው ዓለም ውስጥ ለምሳሌ የጆሮ ስፔሻሊስት አለ፣ የአይን ስፔሻሊስት አለ፣ የልብ ስፔሻሊስት አለ፣ የቆዳ ስፔሻሊስት አለ፣ የአእምሮ ስፔሻሊስት አለ ምናምን ማለት ነው። ለምን ተብሎ ከተጠየቀ ሰዎች ሰውን እንኳን አጥንተው መጨረስ አልቻሉም፣ እንኳን ዓለምን ማለት ነው። እንኳን እግዚአብሔርን ደግሞ ማጥናት አይቻልም። ሲጀመር የሳይንስ ዲሲፕሊን ማለት ነው እግዚአብሔርን ማጥናት በዋነኝነት ስለተፈጠረው ዓለም ሳይንስ የሚያጠናው። ስለተፈጠረው ዓለም የሚገኙ የትኞቹም እውነቶች በሳይንስም ይምጣ ትሪው ችግር የለውም። ትሪው ላይ ያለው እንጀራ አንድ እስከሆነ ድረስ ማለት ነው። ሳይንስ በጣም ቫስት ነው። ሳይንስን ስንመለከት በጣም ሪጂድ መሆን አለብን ብዬ አላስብም። በጣም ቁጡ መሆን አለብን ብዬ አላስብም። በጣም ተናዳጅ መሆን አለብን ብዬ አላስብም። በሳይንስም ይምጣ በየትም ይምጣ የመጣው እውነት ከሆነ ያ እውነት እግዚአብሔር እውነት ነው። ኤቲስት እንኳን ዲስከቨር ቢያደርገው ያ እውነት እግዚአብሔር እውነት ነው። ዓለም በራሱ እውነት ስለሌላት ማለት ነው። በፍልስፍናው ዓለም ውስጥም የትኛውም ዲስከቨሪዎች ምናምን ዲስከቨር ተደርገው ቢመጡ የሚገኙት የትኞቹ መልሶች የእግዚአብሔር መልሶች ናቸው እና የእግዚአብሔር እውነቶች ናቸው። ስለ ፍልስፍና ስናስብ ማሰብ ያለብን ነገር እግዚአብሔር የሰራው ይህ አእምሮ ማሰቢያ መሆኑን በጣም ኢምፖርታንት ነው። ስለዚህ መጠቀም መቻል አለብን አእምሮአችንን ማለት ነው። ኢየሱስ ክርስቶስ ሰው ነው ሰው አይደለም አምላክ ነው የሚለው ላይ ሲነሳ ሰዎች መጽሐፍ ቅዱስን ቤዝ አድርገው ነው አርጊው ያደረጉት ማለት ሪዝናቸውን ተጠቅመው ምናምን ማለት ነው። ስለዚህ ማሰብ በጣም ጥሩ ነው። በጣም ማሰብ መኖርን አይከለክልም። ኦኬ ማሰብ መኖርን አይከለክልም። ማሰብ ደረቅ መሆን አይደለም። ማሰብ የመንፈስ ቅዱስ ተቃራኒ መሆን አይደለም። በፍጹም ማሰብ እንደሚገባው ነው ሰው ማሰብ ያለበት። ማሰብ ከሚገባው በላይ ሰው ቢያስብ የክብሪት ራስ የምታክል ጭንቅላታችን ታሽትላለች። ግን ማሰብ እንደሚገባ ግን ማሰብ አለበት። ማሰብ እንደሚገባ ማለት ነው። ሁሉም ነገር ደግሞ በምክንያት መልስ የለውም። ባይ ዘ ወይ ምክንያት ራሱ ውስን ናት። that's why ኢማኑኤል ካንት the critics of pure reasoning በሚለው መጽሐፍ ውስጥ የሚያስቀምጠው አመክንዮን በአመክንዮ መቃወም ይቻላል። ስለዚህ አመክንዮ ራሱ ምንድነው ማለት ነው? ውሱን ነው ማለት ነው። ስለዚህ እምነት ግን ከአመክንዮ ትራንስሴንድ ያደርጋል። ፕላስ የትኛውም አመክንዮ በጣም አሪፍ እንኳን ሎጂካል እንኳን ቢሆን በወደቀ ሰው ነው የሚሰራው። ኦኬ ስለዚህ የራሱ ምን አለው ማለት ነው? ሊሚቴሽን አለው ማለት ነው። ስለዚህ በቴዎሎጂ ውስጥ then comprehensibility of God የሚል ኮንሰፕት አለ። እግዚአብሔርን ኮምፕሬንድ ማድረግ አይቻልም። እግዚአብሔር ትልቅ ስለሆነ እና ከአእምሮ በላይ ስለሆነ እና የሁሉ ነገር መገኛና የሁሉ ነገር ምንጭ ስለሆነ የሁሉ ነገር ፈጣሪ ስለሆነ ፍጡር የሆነው ፈጣሪ ማወቅ አይችልም ባይዘው ሎጂካሊ ማለት ነው። እግዚአብሔር ባበራለት መሰረት ግን ሰው እግዚአብሔርን መረዳት ይችላል። እግዚአብሔር ማቴማቲካል ኢንቲቲ ስላልሆነ ማለት ነው። ወይንም በላብራቶሪ ውስጥ ምናምን ከተን ምናምን የምናደርገው ምናምን ስላልሆነ ትራንስሴንደንታል ስለሆነ ትራንስሴንደንታል ቢንግ ነው። that's why ራሱን በክርስቶስ ኢየሱስ ገለጠ ይላል መጽሐፍ ቅዱስና እግዚአብሔርን ያየ አንድ ሰው እንኳን የለም። በቅፎ ያለው አንድያ ልጁ እሱ ተረከው ናሬት አደረገው ዜን እግዚአብሔርን ያስተዋወቀን ራሱ ኢየሱስ ነው ማለት ነው። ስለዚህ ጋድን ኮምፕሬንድ ማድረግ አይቻልም። እግዚአብሔርን ኮምፕሬንድ ስለማናደርገው ግን አናውቀውም ማለት አይደለም። እናውቀዋለን። የምናውቀው ግን ከእውቀት ከፍለን ነው የምናውቀው። ሁሉን ነገር አናውቅም። ባይ ዘ ዌይ ስለ እግዚአብሔር ጠንቅቃችሁ ብዙ ነገር ካወቃችሁ እሱ አምላክ መሆን አይችልም። አትሊስት በማወቅ እናንተ ትበልጡታላችሁ ማለት ነው። ስለዚህ ከቻለ እሱ ነው አምላክ የሚኖረው። ስለዚህ እግዚአብሔርን ስለማናውቀው ነው የምንከተለው ማለት ነው። በታሪክ መካከል የተለሱ ትልልቅ ፈላስፎች፣ ትልልቅ ቲዮሎጂያን፣ ትልልቅ ሳይንቲስቶች የቤተክርስቲያን ሰዎች ናቸው። በጣም ትልልቅ ማለት ነው። እስቲ አሁንም ሊዲንግ ፊሎሶፈርስ አሉ ክርስቲያኖች ናቸው። እንደውም ፕሮፌሰር አልቪን ፕላንቲንጋ ሲናገር እንደዚህ ነው። being a Christian is being more rational than being an atheist ይላል። በጣም የሚገርም አባባል። ለምን ተብሎ ከተጠየቀ ክርስቲያኖች ቸርች ሲመጡ አይታችሁ ምናምን አስተውላችሁ ምናምን ከሆነ ማሰብ የተከለከለ ነው የሚመስለው። ማሰብ ነውር ነው ምናምን አተንተን እንዳትል ምናምን የተባለን ምናምን እስከሚመስል ድረስ ተምራችሁ ሊሆን ይችላል። የተማረ ሰው ምናምን አጋጥሟችሁ ሊሆን ይችላል። ቸርች ሲመጣ ባዶ ሳር ብላ ሲባል ሰው ሳር ይበላል። ይሄ እንትን ነው የሆነ ነገር አድርገው ምናምን ሲባል የሆነ ነገር አድርገው እግዚአብሔር ነው አለ ይፈጥረው እንጭንቅላታችንን ራይት እግዚአብሔር ደግሞ በጣም ይወደናል አይደል? ደግሞ በጣም ስለሚወደንና
እንድንጠቀምበት ስለሚፈልግ ጭንቅላታችን እግዚአብሔር ኮንትራዲክሽን የሆነ ነገር በህይወታችን አያደርግ በዘመናችንም ያደርጋል አያደርግም። እግዚአብሔር በጣም ትልቅ አምላክ ነው። ሰዎች ያንን ነው ሊረዱት ያልቻሉት ብዬ አስባለሁ። ግን መጠየቅ መንፈሳዊ አለመሆን አይደለም። ዋይ ብሎ መጠየቅ በጣም ኢምፖርታንት ነው። የትኛው እንኳን ሰውን አይደለም እንኳን ነገሮችን አይደለም እግዚአብሔርን ራሱ መጠየቅ ይቻላል። መካድ ነው ማይቻል። እግዚአብሔርን መጠየቅ ራሱ በጣም ኢምፖርታንት ነው። እንዋቀስ ምናምን ያለው ሰው አይደል በምን ትከሱኛላችሁ እስኪ ጠይቁኝ ምናምን ጌታ ኢየሱስም ብሏል፣ ሳሙኤልም ብሏል፣ ዜን ራሱ እግዚአብሔርም ብሏል። ሶ ቬሪ ኢምፖርታንት ነገር አይ ኖ እዚህና እዛ ምናምን እንደይኩ ምናምን አውቃለሁ። ግን ፋውንዴሽናል የሆነ ነገርና ፎከስ ማድረግ የምፈልገው ስላስተሳሰብ that's very important because you are not professional philosophers. it's okay ምንም ችግር የለውም። ግን ፍልስፍና ማለት ግን ጨለምተኝነት አይደለም። ማሰብ ነው፣ መጠየቅ ነው፣ መመራመር ነው፣ መደመም ነው። ስለዚህ ፍልስፍና ሁሉ ጊዜ የሚጀምረው ከመደነቅ ነው። ባይዘው ከመደነቅ የዓለም ከየት መጣ ብሎ መደነቅ በጣም ኢምፖርታንት ነው። ሰው የትኛውም ሰው መነጽር አለው። በዓለም ላይ ያለው ሰው በሙሉ መነጽር አድርጓል። እቺን ዓለም የሚመለከትበት የራሱ መነጽር አለው። ሳይንቲስት ሊሆን ይችላል፣ ፈላስፋ ሊሆን ይችላል፣ የሃይማኖት ሰው ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ አማኝ ሊሆን ይችላል፣ የአማኝ ሊሆን ይችላል። ሁሉም ሰው መነጽር አለው። ወርልድ ቪው ይባላል እሱ ወይም ንጽረተ ዓለም ማለት ነው። የተለያዩ ንጽረተ ዓለሞች አሉ። ስለ ሪያሊቲ ሳይንስ ምን ያወራል በጣም ብዙ ጊዜ ነው ይፈጀው። ፍልስፍና ስለ ሪያሊቲ ምን ያወራል ብላችሁ በጣም ብዙ ጊዜ ይፈጃል። ነገር ግን አንድ እውነት መረዳት ያለብን ብዬ የማስበው የገባት እውነት ከአእምሮ በላይ ደግሞ እውነት። ለምሳሌ አንድ ነገር ብቻ ልናገር። አልቲሜት ሪያሊቲ ምንድነው ተብሎ ከተጠየቀ ፈላስፎች የተለያየ አስተሳሰብ አላቸው። ለምሳሌ ታለስ የሚባለው ሰው እንደዚህ ይላል፣ the ultimate reality ውሃ ነው ይላል። ultimate reality ስማ አያሳዝንም? በጣም ያሳዝናል። እንደ ክርስቲያን ነው ማዝን። እንደሱ ግን ልክ ሁለት ልክ ግን የለም። ባይዘው ወይ at the same time in the same sense አንድ ነገር ሁለት ነገር መሆን አይችልም። አንድ ነገር ሁለት ነገር ከሆነ ሎጂካል ኮንትራዲክሽን ይሆናል፣ መሆን አይችልም። እና አልቲሜት ሪያሊቲ ምንድነው ይላል? ውሃ ነው። ውሃ ማለት በተለያዩ ፎርሞች ታገኙዋለህ። ሊኩዊድ ሊሆን ይችላል፣ ሶሊድ ሊሆን ይችላል፣ ጋዝ ሊሆን ይችላል። በጣም አሪፍ። ውሃ ማለት ብዙ ቦታ ታገኙዋለህ። የሰው ልጅ ባለበት ብቻ ሳይሆን ሊቪንግ ቲንግስ ባሉበት ነገር በሙሉ ውሃ ያስፈልጋቸዋል። ተስማ ውሃ ማለት ዓለማችንን የከበበው ነው። 85% ውሃ ነው። ልክ ነው። ሰው ራሱ 85% ውሃ ነው። ልክ ነው። እና ውሃ ሪያሊቲ አይደለም። ከውሃ ውጭ መኖር ይቻላል አይቻልም። ስለዚህ the ultimate reality is water ይላል። ለሱ ultimate reality water ነው። ለሌሎቹ ultimate reality fire ነው፣ እሳት ይታያችሁ። ultimate reality ለኔ እሳት ነው። እሳት የማያስፈልገው አለ የለም። በተለያየ ፎርም መሆን አይችልም፣ ይችላል። ስለዚህ እሳት ነው። ኦኬ። ለሌሎቹስ earth ናት። ምድር ላይ የሌለ ነገር አለ የለም። ምድር በጣም ብዙ ነገር ይዛለች፣ ብዙ ነገር ተሸክማለች፣ ብዙ ነገር ታወጣለች፣ ብዙ ነገር ታገባለች። ስለዚህ ultimate reality ምድር ናት። ለአንዳንዶቹ ultimate reality air ነው ወይም አየር ብለን የምንጠራው ነገር ማለት ነው። ከአየር ውጪ ሰው በተለይ ህይወት ያለው ነገር መኖር አይችልም። ስለዚህ ultimate reality እሱ ነው ይላል። ወደ ክርስትና ስንመጣ ግን ultimate reality ራሱ እግዚአብሔር። ውሃ ብለ መቀበል መብት ነው። እሳት ብሎ መቀበል መብት ነው። አየር ብሎ መቀበል መብት ነው። መሬት ብሎ መቀበል መብት ነው። ግን የትኛው ይሻላል? የትኛው ሲበልጣል ነው ጥያቄ። እግዚአብሔር ነው አይደል? አይወዳደርም ሲጀመር እኮ። ለምን ተብሎ ከተጠየቀ እነዚህ ሁሉ ያስገኛቸው እሱ ነው። እነዚህ ሁሉ ከሱ ውጪ ምንም ናቸው፣ መገኛም የላቸውም ማለት ነው። በሌላ ቋንቋ ፍጥረት ናቸው ማለት ነው። ስለዚህ በክርስትናው አስተምሮ ግን ፈጣሪ ነው የሁሉ ነገር ምንጭ የሚል አስተምሮ አለው ማለት ነው። ስለ ሰው ሲሞት ዲሳፒር ያደርጋል የሚል አስተሳሰብና ፍልስፍና አለ። ክርስትና ላይ ስትመጣ ነው ሞት ለሌላኛው መግቢያ መጀመሪያ በር ነው ይላል። ስለዚህ ሰው ዘላለማዊ ነው። ስለዚህ የትኛው ይሻላል? ዲሳፒር ያደርጋሉ ነው ወራሉ ማለት። ስለዚህ ሰዎች የተለያዩ አስተሳሰቦች አላቸው፣ የተለያየ መነጽር አላቸው። ስለዚህ ፈተሽ ዳበስ ስታረጉት አንድ ሰው የትኛው ንጽረተ ዓለም ወይም የትኛው ፍልስፍና ተከታይ መሆኑ ያስታውቃል ማለት ነው። ስለዚህ እይታችሁ ሂስትሪያችሁንም ዴስቲኒያችሁንም የመቀየር አቅም አለው። ስለ የትኛውም ነገር ያላችሁ እይታ ማለት ስለ ሪያሊቲ ያላችሁ፣ ስለ ዕውቀት ያላችሁ፣
ስለ እግዚአብሔር ያላችሁ፣ ስለ ራሳችሁ ያላችሁ፣ ስለ ሰው ያላችሁ፣ ስለ ዕውቀት ያላችሁ፣ ስለ ፍልስፍና ያላችሁ፣ ስለ ሳይንስ ያላችሁ፣ ስለ ሪሊጅን ያላችሁ አስተሳሰብ በሙሉ አስተሳሰባችሁን ሼፕም ሻርፕም ያደርገዋል። ፕላስ ሂስትሪ እና ዴስቲኒ የሚወስን አቅም አለው። ስለዚህ ዛሬ አይ ቲንክ ብዙ በጣም አሪፍ አይ ቲንክ በሱ ኢንጌጅ ብንደራረግ አሪፍ ነው። በጥያቄና መልስ ኢንጌጅ እንደራረግ በዛ ጥያቄ ምናምን ይኖራቸዋል ብዬ መቼም አስባለሁ። ሰው ኮንክሉድ አድርገው ፖይንቶችን ኮንክሉድ ከማለት ነው። እሺ ያው በፍልስፍና ኮንክሉድ አይደረግም ብዬ ነው። ኮንክሉዥን የሚባል ነገር አይኖርም። በክርስትና ደስ የሚለው ተሰባስበን የተበተን ነው። ለዛ ነው። ስለዚህ መሰብሰብ አይከብድም የምለው ለዛ ነው። ኦልሬዲ ተሰብስበናል አይደል? አንበተንም። ለምን ተብሎ ከተጠየቀ አንሼከብል የሆነ ነገር አለ እኛ ጋር አይደል? የገባን እውነት ክርስቶስን ያወቁት በእውቀት አይደለም እና በእውቀት አልሄድም ብዬ ነው የምነግራቸው። ብዙ ጊዜ ሰዎች ሲጠይቁኝ ለምን ተብሎ ከተጠየቀ በእውቀት ካወቃችሁት ሌላ እውቀት ሲመጣ ይዟችሁ ይሄዳል። ኤክስፒሪየንስ ያደረጋችሁትና የገባችሁ ነገር ካለ ግን የትም አትሄዱም ማለት ነው። አንድ ሕፃን ልጅ ስለ እሳት ብታወሩት እሳት እንደሚያቃጥል ኤክስፒሪየንስ ካደረገ ያጻ ልጅ ትልልቅ ፕሮፌሰሮች ከኛ ግቢ የሚሆን ይችላል ከሃርቫርድ እና ኦክስፎርድ ዩኒቨርሲቲ አንተ አቢቲ እሳት አያቃጥልም ብሎ የሚገርም ሳይንቲፊክ ሎጂካል ምናምን ሳይኮሎጂካል ምናምን ቢጠቀም ምናምን አዎ ፕሮፌሰር አያቃጥልም ልክ ነህ ይሏል። እፉ ያማዛሉ ይላል። ሶ የገባችሁ እውነት ነው የሚወስናችሁ። ስለዚህ ምንድነው ፖይንቴ? የሁሉም ነገር ምንጭ እግዚአብሔር ነው። የሁሉም ነገር ምንጭ ማለት ነው። እግዚአብሔር ያደረገው 7.5 ቢሊዮን ህዝብ ተሰብስቦ አይደል? እግዚአብሔር ያደረገው እግዚአብሔር ምናምን ብለን ምናምን አይደለም ማለት ነው። ስለዚህ 7.5 ቢሊዮን ህዝብ ራይት ነው ተሰብስቦ እግዚአብሔር የለም ቢል እግዚአብሔር አለመኖር አይችልም። እግዚአብሔር አለ ቢልም አይደለም እግዚአብሔር የሚኖረው ማለት ነው። ስለዚህ እግዚአብሔርን እንከተለው ወደንና ፈቅደን ለራሳችን ነው ማለት ነው። ስለዚህ አስተሳሰቦቻችን፣ አመለካከቶቻችን ሁሉ በምንድነው መፈተሽ ያለባቸው ከተባለ በመጽሐፍ ቅዱስ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል ነው የሚባለው ራሱ ሶርሱ እግዚአብሔር ምናምን ስለሆነ። ስለዚህ ለሳይንቲስቶች ቦታ ሊኖረን ይገባል፣ ለፈላስፎች ቦታ ሊኖረን ይገባል፣ ለቲዮሎጂያንስ ቦታ ሊኖረን ይገባል። ዳይቨርሲፋይድ የሆኑ አይዲያዎች ምናምን ኢንተርቴን ለማድረግ ክፍት መሆን መቻል አለብን። የኔ ወገን ያልሆነ የጠላት ወገን ነው ብለን ማሰብ አይኖርብን። በተለይኛ ማለት ነው ሌሎችን የማቀፍ ልብ አላችሁ ወይ ነው በቃ ጥያቄ። ኦኬ በሳይንስ ውስጥ ሊሆን ይችላል፣ በፍልስፍና ውስጥ ሊሆን ይችላል፣ በቲዮሎጂ ውስጥ ሊሆን ይችላል። ሌሎቹን የማቀፍ ልብ አላችሁ ወይ? ሌሎቹን የመርዳት ልብ አላችሁ? ሌሎቹን የመረዳት ልብ አላችሁ? ሰዎችን መረዳት መጀመሪያ ላይ ማለት ነው። የተለያዩ አስተሳሰቦች አሉ። ፍልስፍናዊ በጣም አስተሳሰቦች አሉ፣ ሳይንቲፊክ አስተሳሰቦች በጣም አሉ፣ ቲዮሎጂካል አስተሳሰቦች አሉ። ሁሉንም ግን የሚገዛው የእግዚአብሔር ሐሳብ ነው እና እንደዚህ ሰዎች ደግሞ ዳይቨርሲፋይድ እንዲሆኑ የሚያደርገው ራሱ እግዚአብሔር ነው ብዬ ነው የማስበው። ሃውኤቨር ግን የያዝነው ለመያዝ መፈተሽ እና መመርመር በጣም ኢምፖርታንት ነው። ወደ ኢሚሎ ላይ ፎከስ ባደርግና እመርጣለሁ። አይ ቲንክ እዚህ ጋር ልቋጨው ጥያቄ ምናምን ካለ ግን ደስ ይለኛል። መቼም ጥያቄ እንደሚኖራችሁ በጣም ተስፋ አደርጋለሁ። ፕሊዝ ጠይቁ። መልስ ባይኖረኝም ጥያቄው ራሱ መልስ ይሆናል እና ኢንከሬጅ አደርጋችኋለሁ ባይዘው እንድትፈላሰፉ ምናምን ማለት ነው። ሳይንስን እንድታጠኑ፣ ቲዮሎጂ በጣም እንድታጠኑ ምናምን ኢንከሬጅ አደርጋችኋለሁ እንድትጠይቁ ምናምን። በግቢ ቋንቋ ማውራት ይቻላል። አረ በጣም አክቲቭ ምናምን እንደሆናችሁ ምናምን በቃ በጣም እንትን እንደሆናችሁ ፋየር እንደሆናችሁ ነው የሰማሁት። ቀጥሉ እንደዚህ ማይለም እሺ የሰዋሰቡ ነው ስለዚህ ቆይ ምናምን እሺ ቁም ቆይስ አሉ
እሺ ከራሳችሁ ጋር እንትን እያላችሁ የተፈላስፋችሁ ነው ማለት ነው። ራሱ ጥያቄ አለ። እሺ ፓስተር ምንድነው ሁሉ እውነት የእግዚአብሔር እውነት ነው ብዬ ነው የማምነው። ነገር ልክ ነው በፍጹም ልክ ነው። ከዛ ደግሞ አሁን ባለንበት ዘመን እንግዲህ ምንም እንኳን አንተ ያልከን አንድ አብሶሉት ትሩዝ አለ ቢሆንም ግን አንጻራዊነትም ይንጸባረቃል እና ሰዎች የራሳቸውን እውነት እንደ እውነት አቆረንላቸው እንድንኖር የሚገፋፉ ነገሮች አሉ ከናት እነሱ እውነት የሚሉትን የእግዚአብሔር እውነት ነው ብለህ ነው ኮንሲደር የምታደርገው? እንዲሆን ነው። ምንድነው ሀሳቤ? ሁሉ እውነት የእግዚአብሔር እውነት ከሆነ ከመጽሐፍ ቅዱስ መመዘኛ ልክ የወደቀው እኛ እንደ ክርስቲያን እውነት የማንለውን ነገር የእግዚአብሔር እውነት ብለን መውሰድ እንችላለን። በጣም አሪፍ። ስለ እውነት አንድ ቀን ባወራችሁ ደስ ይለኛል፣ ግን በዚሁ ልመልስ። እውነት አለ ወይ? እውነትን ማወቅ እንችላለን ወይ? እውነት የሚያደርገው ምንድነው? እውነት ከየት ምንጭ ይቀዳል? በእርግጥ የሰው ልጅ እውነትን ማወቅ ይችላል ወይ? እውነትንስ ቢያውቅ ይጠቅመዋል ወይ? የሚል በርካታ ጥያቄዎች ምናምን አሉ። አንደኛው ለእውነት የሚመለሱ ምላሾች ሬላቲቪዝም የሚባለው ቲዮሪ ነው። ሬላቲቪዝም ለኔ እውነት የሆነው ለኔ እውነት ነው፣ ለአንተ እውነት የሆነው ለአንተ እውነት ነው፣ ለእሷ እውነት የሆነው ደግሞ ለእሷ እውነት ነው። ስለዚህ ስለ አንድ ነገር እውነትነት ማንም ሊነግረኝ አይገባም የሚል አስተሳሰብ ነው። አንዳንዶቹ ደግሞ ማህበረሰቡ የሰጠው ነገር እሱ እውነት ነው፣ ያ ማህበረሰብ የተቀበለው ለዛ ማህበረሰብ እውነት ነው፣ ይሄንኛው ማህበረሰብ የተቀበለው ለዚህኛው ማህበረሰብ እውነት ነው። ስለዚህ ይሄኛው ማህበረሰብ ሄዶ ያንኛው ማህበረሰብ ሮንግ ነው ማለት አይችልም ይላሉ። ሎጂካል ጥያቄ አነሳለሁ። ለምሳሌ እውነት ሪሌቲቪዝም ነው ወይም ሪሌቲቭ ነው ብላችሁ የምታስቡ ከሆነ ለሁሉም የሚሰራ ሁሉም የሚስማማበት እውነት የለም። ለአንተ የሚሰራው እውነት ለአንተ ነው፣ ለእሷ የሚሰራው እውነት እሷ እውነት ነው ብላችሁ የምታስቡ ከሆነ እኔ እንደዛ ስለማላስብ አብሶሉት ትሩዝ አለ ብዬ የማስበው ለሁሉም የሚሰራ እውነት ከሌለ እና እውነት ሪሌቲቭ ከሆነ እውነት ሪሌቲቭ ነው የሚለው ሁሉም ሊቀበለው ይገባል። እውነት አይደል? እውነት ሪሌቲቭ ነው የሚለውን ሁሉም ከተቀበለው እውነት ሪሌቲቭ ነው የሚለው አረፍተ ነገር ውሸት ይሆናል ማለት ነው። therefore እውነት ኦብጀክቲቭ ነው ብዬ አድርጌው ያደርጋለሁ ማለት ነው። ስለዚህ ስለ ኦብጀክቲቭ ትሩዝ እና ስለ አብሶሉት ትሩዝ ከዛም በኋላ አድርጌው ያደርጋለሁ። ስለዚህ ሪሌቲቪዝምን እመታለሁ ማለት ነው። ሪሌቲቪዝም የሚመታበት አንደኛው ሪሌቲቭ የሚለው ሐሳብ ራሱ ሮንግ ስለሆነ ውሸት ስለሆነ ማለት ነው። ለምሳሌ እኔ በአማርኛ አውርቼ አላውቅም ብል ውሸት ነው። በአማርኛ እያወራሁ ሰልፍ ኮንትራዲክሽን ወይም ስቴትመንቱ በራሱ ሪፊዩት ያደርጋል አይደል? በእውነት ባለቤት ያግብታ አታውቅም ቢል ያገባ ሰው እንደማለት ማለት ነው። ስለዚህ እውነት ሪሌቲቭ ነው ከተባለ እውነት ሪሌቲቭ ነው የሚለው ሁሉም ይስማማበት ነው። ሁሉም ከተስማማበት እውነት ሪሌቲቭ ነው የሚለው ፎልስ ይሆናል ማለት ነው። ከዛ አንፃር ለሁሉም የሚሰራ እውነት እና ሁሉም በየግሉ የሚቀበለው ነገር ምናምን አለ ብዬ አላስብም። ቴስት ላይ ይስማማል። ለምሳሌ ካሊስ ብንገባ እዚህ የተሰበሰብን በሙሉ እና ሻይ ብናዝ ሁላችንም በአንድ አይነት እቃ ምናምን ብንጠጣው የተለያየ መልስ ልንሰጥ ይችላል። ለኔ በጣም ጥሩ ነው እላለሁ፣ ቴስቲ ነው፣ ቴስቲ አይደለም እንትን ነው ምናምን ልትሉ ትችላላችሁ፣ መብታችሁ ነው። ይሄ እውነት አይደለም። ስለ እውነት ሳይሆን እየጠየቅን ያለው ስለ ቴስት ነው። የእናንተ ምላስ ስለሆነ በእናንተ ምላስ እናንተ ልክ ናችሁ፣ የእናንተ ቴስት ስለሆነ ማለት ነው። ግን ሻይ የሚያደርገው ነገር ምንድን ነው ብለን ተስማምተን ግን በዛ ነገር ላይ ግን እኔም አንተም እውነት መሆን አንችልም። ለምሳሌ ይሄ ሞባይል ነው ካልን ሞባይል ምን እንደሆነ እርግጠኛ ከሆነን እና ዲፋይን ካደረግነው ማለት ነው። ዲዳክቲቭ አርጊመንት ታስታውሳላችሁ? አርጊመንት based on definition it is impossible for the conclusion to be false አይደል? if the premises are true it is impossible for the conclusion to be false because it is a form of no deductive argument ነው። deductive argument አንደኛው ምንድነው? by definition ነው ማለት ነው። ስለዚህ ዲፋይን አደረግነው። ሞባይል ማለት ይሄ ነው ብለን ዲፋይን አደረግ the first premises። ሞባይል ማለት ይሄ ነው the second premises። ሞባይል ማለት ይሄ ነው third premises። therefore ይሄ ሞባይል ነው ካላችሁ በደረደራችሁት መሰረት ይሄ ሞባይል ወይ የደረደራችሁት ነገር ሮንግ ነው ወይ እሱ ሪፋይን መደረግ መቻል ይኖርበታል ወይንም የሞባይል ሌላ ኮንሰፕት መልቀየር አለበት። ዲፋይን አድርጋችሁት መታችሁ ግን በዛ ዴፊኒሽናችሁ ላይ ሁለት አይነት ምላሽ መኖራችን። ለምሳሌ እኔ ያለሁ ሞቻለሁ። አሁን የትኛው ነው? ወይ ያለሁ ወይ ሞቻለሁ አይደል? አለ ካላችሁኝ አለሁ አልሞትኩም ማለት ነው።
ሞታ አልካላችሁ ይሞቻል እናንተ ስላላችሁ ሳይሆን ግን መኖር ምንድነው የሚለው ላይ ዲፋይን ከተደረገ አማርኛ ግልጽ ነው አይደል በዛ ሐሳብ መልሶ ኮና ግን ሌላ ጥያቄ ያለ ይመስል ካልጠየቁ ምናልባት ሚዛርጌው ከሆነ ታረመኛለህ ፍልስፍናውን አሁን ክርስትናው ላይ ስናመጣ ምክንያቱም አሁን የክርስቲያን ተማሪዎችም ሆነው በፋሚሊ ክርስትና ይዘው ይመጣሉ ልክ ነው ከዛ አሁን እንዳለው ሪሌቲቭ ቲዮሪ ያለ የተለያየ ፍልስፍና እነሱን ነገሮችን ከክርስትና አንፃር ማለት ከባይብሉ አንፃር ክርስቶስን አሁን ኢየሱስ ክርስቶስ አድኖኛል የሚለው በእምነት ነው የተረዳነው አሁን ፍልስፍና እምነትን አትቀበላት ልክ ነው ባንድ ጎን ደግሞ ሪሌቲቭ ቲዮሪ ላይ ሲመጣ አመኛለሁ ብሎ ደግሞ እምነት አለ ቀደም እንዳለ የሁሉ ነገር መሰረት እምነት ነው ኢቭን ፍልስፍና እምነት አለ ግን ከክርስትናው አንፃር እንዴት አያይዞ ማለት ባላንስ ማለት ነው እዚህ ጋር የመማሩትም አለ እንደውም ፍልስፍና በጣም ተመለጠጡ አሁን እኮ የተለያየ ነገር ውስጥ ገብቷል ኢቭን ክርስትና ቤተክርስቲያን ውስጥም ገብቷል ከዛ ኢየሱስ ጌትነትን ያውቃል ግን ጌትነቱንም ማይቀበል ብዙ ወጣት አለ በምንድን በሪዝን መቀበል ስለሚፈልግ አሁን እኔ አጋጣሚ አንድ ልጅ እግዚአብሔር የለም ብሎ ይፈላሰፍ አለ አዲስ አበባ ዩኒቨርሲቲ ተማሪዎች በዛ ጎን ለጎን ደግሞ ኦኬ እግዚአብሔር የለም እናንተን ተወዳታለህ ሲለው የኔ ማቀሩ ወይ በጣም እናቴን የምወዳት ኦኬ እናቴን የምትወዳት ከሆነ ፍቅርን አሳየኛል ማሳየት አልቻለም ምንድነው አሁን ፍቅርን አሳየኝ የሚለው ፍቅርን ማጅናቁ መሳል አይችልም ስለዚህ ፍልስፍናው እንዳለ እዚህ ጋር አለ ፍልስፍና የማሰብ ውጤት ነው ብለናል ከማሰብ የተነሳ የሚያመጡት ነገር አለ ክርስትና ደግሞ እዚህ ጋር አለ እንዴት አያይዞ ወይ ደግሞ አፋቶ መሄድ ይቻላል በጣም ጥሩ ጥያቄ ነው ብዙ ጊዜ ነው የሚያጋጥመኝ ጥያቄ ነው አንተ ፈላስፋ ነህ ደግሞ ምን ታስተምራለህ ቲዮሎጂ እና ሁለቱ አይጋጩም አንዳንዶቹ ማበዴን በናፍቆት የሚተባበቁ እንዳሉ ሙሉ ሰምቻለሁ ሂስቶሪካሊ እንደዛ አይደለም አሁን ሁለቱን ስናይ በሎጂክ ነው አንደኛ ምን መዘናቸው አይደል ሎጂካል ኮኔክሽን አላቸው ወይ ነው ሌላኛው ኮዛል ኮኔክሽን አላቸው ወይ በሌላ ቋንቋ ምን ማለት ነው አንድ ሰው ሃይማኖተኛ ሆኖ ፈላስፋ መሆን አይችልም እንዴ ከየትኛው አንፃር ይፈላሰፍ ይሰው በጣም ጥሩ ጥያቄ ነው አንፃር የሚል አልተቀመጠም አንፃር የሚለው አቅጣጫ ለተቀመጠለት ነው አቅጣጫ ካለ አንፃር የሚለው ቋንቋው ለቀየረ እሺ ከየትኛው አመለካከት እሳቤ ነው በጣም አሪፍ ክርስትና ራሱ ነው የቻለ ፍልስፍና ነው ኦኬ ከየትኛው ይሄ አሁን ምድር ላይ ዓለም ላይ ካለው እግዚአብሔር የለም ብሎ ከሚጻረነው ፈላስፋ ጋር እንዴት ክርስትናውን አካይ ኦኬ እሺ እኔ እንደዚህ ነው የማምነው መጽሐፍ ቅዱስ እንደዚህ ነው የሚያስተምረው ዓለም አንድ ናት አመጣ እሺ ዮኒ ከሳ ድንገት አሁን በተለያየ የመረዳት ሌላ ያሉ ልጆችም ስላሉ ነገሮች በጣም ኮምፕሊኬትድ እየሆኑ ከሄዱ ከሚጠቅመው ነገር ትንሽ ኮንፊውዥን እንዳይገባ አሁን የተነሳውን ሐሳብ በግል መፍታት ቢቻልና ቆይ ትንሽ አብራራለሁ ቤዚክ ኤሌመንቶች ላይ ብቻ ፎከስ እናደርግ ከመጠበቅ አንፃር በጣም አሪፍ እሱም ጥሩ ነው ግን ምንድነው መሰለሽ ሃይማኖት ወይም ክርስትና ምክንያት አለው እኮ ምክንያታዊነት አለው እኮ ስለዚህ አንድ ሰው ክርስቲያን አለመሆን ይችላል መብቱ ነው እኮ ክርስቲያን ላለመሆን ግን ምክንያት ላይኖር ይችላል በሌላ ቋንቋ ሰው ክርስቲያን ሆኖ መፈላሰፍ ይችላል ሰው ፈላስፋ ሆኖ ክርስቲያን መሆን ይችላል ፈላስፋ መሆን የግዴታ ለሃይማኖት ጀርባ መስጠት ማለት አይደለም መፈለግ ስለሆነ ማለት ነው ክርስትና በምንመለከትበት ሰዓት ላይ ጥልቅ ሐሳቢያን ናቸው እኮ አባቶቻችን እኮ እኛ የት ምን እንደተጋባብን አይገባኝም እንጂ በጣም ትልልቅ ሐዋርያ ቅዱስ ጳውሎስ እኮ ሐዋርያ ሥራ ምዕራፍ 17 ላይ እኮ ሲሞግታቸው የነበሩ ሶፊስቶች ናቸው እኮ አሪዮስፋጎስ ላይ ምናምን ማለት እየጠቀሰ ሲያወራው የነበረው ያለውን እኮ ስለዚህ ፖል ፈላስፋ አልነበረም እንዴ ስል ፈላስፋ ነው ነገር ግን ሁለቱን ኮምፓቲብል አድርጎ ሄዷል ስለዚህ ሁለት አይነት አስተሳሰቦች አሉ ዛሬም በፊትም የነበሩ ሃይማኖትና ፍልስፍና እሳትና ውሃ ናቸው እሳትና ጭር ናቸው ፍልስፍናና ሃይማኖት ዘይትና ውሃ ናቸው አይዋሃዱም አይቀላቀሉም የተፋቱ ናቸው ይላሉ ሁለቱ የተፋቱ ናቸው ለምንድን ነው የምታጋምዷቸው ፍልስፍና አመክንዮታዊ ነው ሃይማኖት እኮ ዝም ብሎ ብቻ ማመን ነው ምናምን ዜን ላይክ ቱቱሉን የሚባለው ሰው አቴንስና ኢየሩሳሌም እንዴት አንዳደረጋችሁ ይላል አቴንስ የምክንያታዊነት ቦታ ናት የፍልስፍና ኢየሩሳሌም ደግሞ የእምነት ቦታ ናት እንዴት አንድ ይሆናሉ
ኦገስቲን ይመጣና ግን ያስታርቃቸው ተው እንጂ እያሰብን እንመን እያመንን እናስብ ክርስትና እኮ ትልቅ ሐሳቢነት ነው ቅዠት እኮ አይደለም ስለዚህ ክርስትና ባዶ መነሻ የለውም ምክንያት አለው ስለዚህ ኢየሱስ ጌታ ነው ስል እኮ ነው ምክንያት አለኝ ባይዘው ወይ ድኛለሁ ስል እኔ ምክንያት አለኝ ኦኬ ከሞት ባሻገር ህይወት አለ ስል ምክንያት አለኝ መጽሐፍ ቅዱስ የእግዚአብሔር ቃል ነው ስል ምክንያት አለኝ አማኝ ነኝ ስል እኮ ነው ምክንያት አለኝ እምነት እኮ ምክንያት የለውም ማለት አይደለም ኦኬ ስለዚህ እምነት ባዶ መነሻ አለው ይያላል ፓስካል እንደሚናገረው ማለት ነው ስለዚህ ኦገስቲን ይልና ነፍሳችንን ላንተ ፈጥራታልና ባንተ እስከምታርፍ ድረስ ሰላም የላትም ይላል ፓስካል ይመጣልና ይሄን የሰውን እርቃነ መቃብር የምትሞላው እኮ አንተ ነህ ይላል ስለዚህ ጥያቄው አሁን ምክንያት ይቀድማል ወይስ እምነት የሚለው ነው ኦኬ ለአንዳንዶቹ ምክንያት ይቀድምና እምነት ይከተላል ለአንዳንዶቹ ደግሞ እምነት ይቀድምና ምክንያት ይከተላል እኔ ግን ያልጠየቁትን እንዴት አምናለሁ ዕብራውያንም እንደዛ ለሚናገር ያልሰሙትን እንዴት ያምናሉ ምናምን ብሎ ከወራ በኋላ ባይዘው ኢየሱስ ጌታ መሆኑን እንዴት አወቅ ጀስቲፋይ ይደረጋል ማለት ነው you do have reason ማለት ነው ስለዚህ እምነት አለን ስንል ምክንያት አለን ማለት ነው ግን ከእምነትና ከምክንያት የት ይቀድማል ስለዚህ ምክንያት ካለሽ እምነት አለሽ እምነት ካለሽ ምክንያት ይኖርሻል ማለት ነው ግን የትኛው ትራንስሴንድ ያደርጋል ምክንያት ሊሚትድ ነው ቅድም ስናወራ የነበረው በክርስትና አስተምህሮ የትኛው ምክንያት አሪፍ ቢመስልም ግን ሊሚትድ ነው በወደቀ ሰው የሚሰሩ ናቸው የትኞቹ ነገሮች ስለዚህ እምነት ትራንስሴንድ ያደርጋል እግዚአብሔር ላይ ያርፋል ኦብጀክት አለው ምናምን ነው ስለዚህ የተፋቱ ነገሮች አይደሉም ሰዎች አፋቷቸው አሁን ለማስታረቅ እየሞከርን እኮ ነው አይታረቁም እኮ ማለት አይደለም ኦሬዲ አልተጣሉ ሰውን ያጣላቸው መልሼው ከሆነ እሺ ፍልስፍና ማለት ማሰብ ነው ጥልቅ ሀሳብ ማሰብ ነው ስለዚህ ጥያቄዎች ይፈጠራሉ ለጥያቄዎቹ ሁሉ መልስ የላቸውም ስለዚህ ጥያቄን ስንጠይቅ መልስ ካላገኘን ግራ መጋባት ነው በጣም ጥሩ ነው በጣም አሪፍ ሁለተኛ ሶስት ጥያቄ ነው እሺ አንደኛው እሺ ዓለም በሶስት የተከፈለች ነች ብለን ተወቀደ ፊሎሶፊ ሳይንስ ኤንድ ሪሊጅን እና ከሶስቱ መጀመሪያ የመጣው የትኛው ነው ሶስተኛ ለሃይማኖት መጀመሪያ ፍልስፍና ነው ወይስ ለፍልስፍና መጀመሪያ ሃይማኖት በጣም ጥሩ ቴንክ ዩ ሶ ማች የመጀመሪያው ነገር ዴቪድ ሂውም ሲናገር እንደዚህ ይላል ቴሊች የሚባለው ቲዮሎጂያን መፍራት የለብንም ዳውት ለማድረግ ማለት ነው ጥርጣሬ ለምትፈሪያለሽ ስለዚህ ጥርጣሬን መፍራት የለብንም ሰርቴኒቲ የሚመጣው ከአንሰርቴኒቲ ነው ይላል ተስፋ የሚመጣው ተስፋ ከመቁረጥ ሰው ተስፋ ካልቆረጠ ተስፋ አይኖረውም ማመን የሚመጣው ካለማመን አይደል ስለዚህ እኔ አሁን በጣም ብዙ ጥያቄዎች አሉኝ ባይዘው እና አንዳንዴ ዳውት አደርጋለሁ እኔ ራሴ ያለው ወይ ብዬ ማለት ነው ዴካርት እንደጠየቀው ማለት ነው ሶላፕሲስቶች እኔ ኤግዚስት አያረግም ብለው ነው የሚያስቡት አንድ ኢማኑኤል ሆስፒታል ላይ ተከሰተ አንድ ክስተት ነበር አንድ ወቅት ላይ የአእምሮ መታወክ የደረሰበት ሰው ነውና ኢማኑኤል ሆስፒታል ገብቶ በጣም ነው የሚወዳት ፍቅረኛው ደብዳቤ ጽፍላትና ሳይኪያትሪስቱ ምን ያረክ ነው ሲሉ ደብዳቤ ጻፉ ነው በጣም ደስ ይላል በጣም ነው ወዳት ልጅ ምናምን አረባ ከበሲ እስኪ አንብብልኝ ምናምን ሲሉ አልደረሰኝም ማለት ይባላል ደግሞ እና ዴካርት የሚባለው ደግሞ በ16ኛው ክፍለ ዘመን ላይ የተነሳ የሂሳብ ልቅ አለ እና ዴካርት ሁሉንም ነገር መጠራጠር ጀመረ ፀሐይ የለችም ጨረቃ የለም ምናምን ማለት አሁን ባይኔ ስመለከተው ምናምን አለ እንትን ደመናው የከደነ ምናምን አይመስልም ምናምን ባይናችን ግን ከድሟል አልከደነ ማለት አስፋልቱን ስትመለከቱት ውሃ ያለው ይመስላል ግን ውሃ የለውም ምናምን ስለዚህ ዳውት ማድረግ በሴንስ ፐርሰፕሽናችን ዕውቀት ትክክለኛ ዕውቀት አይደለም ምናምን አለ ሁሉም ዲኮንስትራክት አደረገና እኔ ይሳለው ያለ እሺ እንትን የለም እኔ ይሳለው ያለ እኔ ያለው አለ ምክንያቱም መጠራጠራለሁ ስለምጠራጠር አለው ለመኖር መጠራጠር አለብኝ የሚጠራጠረው ለመጠራጠር የግድ መጠራጠር ይኖርበታል ደግሞ የተጠራጠርኩ ነው ስለዚህ መጠራጠር አልችልም ስለዚህ ለመጠራጠር መኖር አለብኝ ስለዚህ ስላለሁኝ እጠራጠራለሁ ስለዚህ በመጠራጠር መኖሬን አውቃለሁ I think therefore I am ኮጂቶ ኤርጎ ሰም የሚባለው ነገር ዲሬክተር ስለዚህ መጠራጠር መፍራት ያለብን አይመስለኝም ወደ ኦነስቲና ወደ እንትን ይመራናል ኦኬ ስለዚህ ለሁሉም ነገር ጥያቄ መልስ ምናምን ላይ ኖረን ይቻላል ኢትስ ኦኬ ዓለም እኮ ጎዶሎ ናት ይላሉ ሰዎች ዓለም ጎዶሎ ናት ሲሞላ ጎዶሎ ይሆናል ማለት ነው ገባሻል ስለዚህ ጥያቄዎች አሉ ልክ ሰለሞን ደሬሳ እንደሚናገረው አንዳንድ ነገሮች አሉ 10 ጊዜ ተጠይቁ 10 ጊዜ የሚመለሱ 10 ጊዜ የሚጠይቁ
ሁሉም ነገር መልስ የለውም። ዳውት ለማድረግ ምናምን you have to open አትሊስት ሰው በህይወት ዘመኑ አትሊስት አንዴ እንኳን ዳውት ማድረግ አለበት ይላል። እኔ በዛ እስማማለሁ። አሁን ፓራሲታሙል ላያሽልኝ ይችላል ብዬ ባስም ችግር የለም። ብዙ ጥያቄ ጠይቄ ምናምን ባይዘው ኢየሱስ ይመጣል አይመጣም የተለያዩ አስተሳሰቦች መጥቶ ነበረ የሚሉ ምናምን ወይ ሁሌ ምናምን አይደለም። ኦኬ እስከ ዳም አዝሎንግ አስደኛለሁ እስከማምን ድረስ እስከማንኩ ድረስ ምናምን ለሁሉም ነገር ምላሽ ፍጹማዊነትን ማስወገድ አለብን። ኦኬ ፍጹማዊነትን ሁሉም ነገር ምናምን ለማናቅ ሌላኛው ሳይንስ ፍልስፍናና ሃይማኖት መቼ ተጀመሩ የሚለው ጥያቄ የሰው ልጅ ተጀመረ ጀምሮ አንትሮፖሎጂስቶች እንደዛ ነው የሚያወሩ። ፕሮፌሰር ቶምቢ የሚባለውን ሰው እንደዛ ነው የሚናገረውና I believe እንደዛ ነው ማስበው። የሰው ልጅ ከጀመረ ጀምሮ ሰው መጀመር መጠይቋል ብዬ ነው ማስበው። ይሄ ከየት መጣ አዳም የት ነበረች ምናምን ሁሉ ሳይል አይቀርም እኮ አዳም ስም ሲያወጣ ይሄ እንትን ነው ምናምን ሲል ኦልሬዲ እየተፈላሰፈ እንደሆነ ብዙ መጽሐፍ ቅዱሳችን ውስጥ ጄኔሲስ ላይ በደንብ አድርገን ምናምን ባናወራው ሶርሱ እግዚአብሔር ነው የሁሉም ነገር ምናምን። ሰዎች አምላክን ማምለክ ጀመሩ። ሪሊጅን አለው ቅድም እንዳወራሁት ነው ሂስቶሪካሊ አንዳንድ ሰዎች ፍልስፍና ከሃይማኖት ውስጥ ነው የተወለደው ይላሉ። ስለዚህ ሃይማኖት ነው ምንጩ የሚል አስተሳሰብ አላቸው ብዬ ቅድም እንደተናገሩ ፖይንቶች ምናምኖች ናቸው ሶርሱ ዘን ከዛ ውስጥ ነው በመጠየቅ ውስጥ የተወለደ ነው ይላሉ። አንዳንዶቹ ግን የሰው ልጅ ኤግዚስት ማድረግ ከጀመረ ጀምሮ ነበር ነው ነበር የሚል አስተሳሰብ አላቸው። ሌላኛው እና ሶስተኛው ጥያቄ ካልዘነጋውት ሃይማኖት ነው ከፍልስፍና እንዳልኩሽ ነው። በዶክተር ዳኝና በስትራውስ አስተሳሰብ ከሆነ ከሃይማኖት ውስጥ ነው ፍልስፍና የተገኘው። ከሃይማኖት ውስጥ ነው ፍልስፍና የተገኘው። እኔ ግን እንደዛ አይደለም የማስበው። እኔ የማስበው ሰዎች ፍልስፍና ሳይንስ ምናምን አድርገው ዲሲፕሊን አድርገው ከፋፈሉት አንድ እውነት ነው ያለው። ያቺን እውነት ለማግኘት የሚደረግ ጥረት ነው ብዬ ነው የማስበው። ኦኬ አንትሮፖሎጂ፣ ሶሺዮሎጂ፣ ሶሻል አንትሮፖሎጂ፣ አርኪኦሎጂ፣ ጂኦሎጂ ምናምን ሎጂ ምናምን ይባላል እንጂ ሰዎች የከፋፈሏቸው ዲሲፕሊኖች ናቸው። የሆነ ነገር ለማጥናት ምናምን ስለማንችል በአቅማችን እንስፈውና እችን እናደርግ ምናምን በሚል በእነዚህ ሂደቶች ሁሉ ዲስከቨር የሚደረገውና ከተደረገ እውነት ያ እውነት የእግዚአብሔር እውነት ነው ብዬ ቅድም እንደተናገርኩት አንድ አልቲሜት እውነት አለ ብዬ ስለማስብ ማለት ነው። የኔ አስተሳሰብ ፐርሰናሊ የኔ አስተሳሰብ ምንድነው ተብሎ ከተጠየቀ ሰዎች መኖር ከጀመሩ ጀምሮ ነበር። ፍልስፍናም ነበር። ሰዎች ስም ሰጥተውት ነው። ታለስ ይባላል የመጀመሪያው ፈላስፋ እንጂ እኔ ፈላስፋ ነኝ ያለም ሰው የለም ባይዘው። እሺ ይሄን ወደ ክርስትናው ስንሄድ አንዱ ነገር አለ ለማስባታ አለ እንጂ አለ ኮንክሉዥን ፍልስፍና ላይ ግን ስንመጣ ሁሉ የራሱ ፍልስፍና አለው። ለምሳሌ አንድ ሲደመራ ሁለት ነው ፍልስፍና አንድ ሲደመራ ሶስት ነው ለምን ይሆናል? በጣም ጥሩ ጥያቄ ነው። የኔ ፍልስፍና ነው። ስለዚህ ኤክስ መሆን አይገባኝም ነው። ኦኬ ስለዚህ ፍልስፍና ለምሳሌ ፍልስፍና ማለት ሰዎች የሆነ ላይ ያረከው ሱሪ ምንድነው ጥቁራ ለምን ነጭ ነው ብል ማክሰራ ማክሲም ስለዚህ የሆነ አንዳንዱ ነገር ከሰዎች ጋር መስማማት ያለበት ነገር አለ። ግን የብዙ ሰዎች መፈላሰፍ ማለት ለምሳሌ አንድ ሲደመር አንድ ሁለት አንድ ሲደመር አንድ የማለት ሁኔታ ኦኬ ሪያሊቲውን ያበላሽው ሪያሊቲን አበላሽው። አንድ ሲደመር አንድ ሁለት ፍልስፍና አይደለም ኒሜሪካል እና ማቴማቲካል ኢኩዌሽን ነው እሱ እና ፓይታጎረስ ይባላል የዚህ ባለቤት ማለት ነው። ለምሳሌ ጠየቁ እሺ ሶሪ አላስጨረስኩም ይቅርታ። የሰማሁት ነገር ስለነበረ እሺ አንድ ሲደመር አንድ ልጅ የራሱ መልስ ይሰጣል። እሺ እና በጣም ተከራከረ። እሺ ጤኒ መብት ነው። እኔ ማምነው አንድ ሲደመር አንድ ሁለት አይደለም ግን ትክክል ነው ተባለ። ኦኬ ማለት ይሄኛው አሁን ለረጅም ጊዜ የነበረው አንድ ሲደመር አንድ ሁለትን እየሻረው ነው ማለት ነው። ስለዚህ ነገሮች ብዙ ነገሮችን አያበላሽም። ያው የፍልስፍና መብዛት ፍልስፍና ማለት እሱ አይደለም። ፍልስፍና ማለት አይደለም ይሄ ፍልስፍና አይደለም ኖርማሊ ማለት ነው። ፍልስፍና ቅጀት አይደለም ብያለሁ ቅድም። ፍልስፍና የሆነ እኔ እንደተሰማኝ እኔ እንድታየኝ ቸርች ውስጥ እንደምንለው አይደለም። ሪዝን ጋይድ ያደርገዋል፣ ኤቪደንስ ጋይድ ያደርገዋል፣ ፕሪንሲፕልስ አሉ። this is an academic wish fulfillment አይደለም ፍልስፍና፣ ቅጀት አይደለም ፍልስፍና። አሁን በህልሜ ነው በእውኔ ነው እንዴት አወቅ ምናምን አይደለም። ኦኬ ዲሲፕሊን ነው። therefore 1 + 1 = 2 የሚለው ማቴማቲክስ ነው። ፍልስፍና ቁጥር ምንድነው ብሎ ነው የሚጠይቀው።
ስለዚህ አይና ለመጠየቅ የፈለጉት ኖ ልመጣልህ ነው ወደ ሐሳብ ምናምን ልመጣ ነው ያንተ ሐሳብ በአንድ ነገር ላይ የተለያየ አስተሳሰብ ሊኖረን አይችልም ወይ በአንድ ነገር ላይ የተለያየ አስተሳሰብ ደግሞ የማግኘትስ መብት የለንም ወይ አይነት ጥያቄ ነው መብት ምንድነው ብያን ጠይቀህ እንደዛ ብያን ጠይቀህ ግን ምንድነው መሰለህ በአንድ ነገር ላይ የተለያየ አስተሳሰብ ሊኖረን ይችላል ሁላችንም ግን ልክ ሊኖረን ይችላል ለምሳሌ ይሄ በር ነው ካልኩኝ እኔ አንተ ድንጋይ ነው ማለት መብት ነው ሶፋ ነው ሊል ይችላል እሱ አራቋስ ነው ሁላችሁም ስላላችሁ ግን ሁላችንም ልክ ነን ማለት አይደለም ወደ ልክነት ላይ ስንመጣ ወይ እሱ ስህተት ነው ወይ አንተ ስህተት ነው ወይ እሱ ስህተት ነው ወይ እኔ ስህተት ነኝ ወይ ሁላችንም አላገኘ ነው አንዱ እውነታው ግን ከአራታችን አንድ ሰው ልክ ወይ አራታችንም ልክ አይደለም ስለዚህ ምንድነው ኢምፖርታንቱ በር ምንድነው ኦኬ ስለዚህ በርን ያደርገው ምንድነው ብለን እሱ ላይ ስንስማማ አንተ ምን ይመስል ሁላችንም እንደፈለገን ምናምን ማለት ለዛ ነው ቀደም እኔ ሞቻለሁ አለው ምናምን ማለት መኖር ማለት ምን ማለት ነው የሚለው ላይ ከተስማማ ወይ አለ ወይ ስለዚህ ሎጂካል ሎ አለው ህግ አለው ሎጂክ ህግ አለው the law of non contradiction የሚባል የሎጂክ ህግ አለ አንድ ነገር at the same time in the same sense ሁለት ነገር መሆን አይችልም አንተ አሁን እዚህ አለ ከዚህ ውጪ የለም አይደል እዚህም አለው እዛም አለው ማለት አይችልም ይችላል መብት ነው እንደዛ ማለት እውነቱ ግን እሱ አይደል እሱ ከዛ ፐርስፔክቲቭ አንፃር ስለዚህ ሰዎች ይሄ እኔ ነው አትንካብኝ አትንጭብኝ ምናምን ይሄ ለኔ እንትን ነው ምናምን ይሄ ለኔ ድንጋይ ነው ማለት ይችላል ስላሉ ግን ነገሩ ድንጋይ ነው ወይ ኦኬ ድንጋይ የሚያደርገው ምንድነው የሚለው ላይ ነው የምንስማማው እግዚአብሔር አለ የለም ፕሩፍ አድርግልኝ ምናምን ይሉኛል ሰዎች ወይ የመጀመሪያው ጥያቄ ፕሩፍ ምንድነው ኦኬ ምንድነው እያወራህ ያለው የሚያወሩት እኮ ሰዎች ያቁባቸው ወይ what are you talking about what does it mean proof mathematical proof logical proof archaeological proof philosophical proof theological proof ምን አይነት proof የፈለከው ስትነግረኝ እነግርሃለሁ የፈለጉትን ግን ሰዎች አያውቁትምና ለዛ ይመስለኛል ብዙ ኮንፊውዥን የሚፈጥረው ለዛም ይመስለኛል the philosophy of language እና philosophy of mind የሚያጠኑት እና ዊትጌንስታይን የብዙዎቻችን ችግር የቋንቋ ችግር ነው ይላል vagueness እና ambiguity ምናምን ስትማሩና የምታስታውሱ ከሆነ that's the problem የምንጠቀምባቸው ወርዶች ተርሚኖሎጂስ ምናምን clear cut framework conceptual framework then conceptual clarities conceptual clarities ሳምና ብድጋ ኮሙኒኬሽን ከባድ ነው እኔ ውስጥ ያለውን ሐሳብ እኮ አንተ ውስጥ መጨመር ማለት እኮ ነው ይሄ ማለት እንደዚህ ነው ብለ ዳሹን ከሞላው ተሳስታል ማስጨረስ አለብህ ለማለት የፈለገው ይሄ ነው ምናምን ካልካውንም ተሳስታል ስለዚህ በሲምፕል ቋንቋ በምናምን አድርጋ ማስተላለፍ ኮሙኒኬሽን ለዛ ነው የሚያደርገው one more and the last right የሆነ የሚቀርልን ነገር አለ እና ፊሎሶፊ ተምረክ ይሄን ማገኘው ደግሞ ይቀርልን ነው በጣም ጥሩ ሰፊ ገለጻ ነገረ ክርስትና የሚባል መጽሔት ላይ ሰፊ ገለጻ ሰጥቻለሁ ስለዚህ ነገር ግን ላንቺ ለመመለስ ያክል ለኔ ይቀርልኝ ነገር ምንድነው ብትይ በርካታ ነገር ቀርቶልኛል ፍልስፍና በፍቅር እንድወድቅላት ያደረገኝ መምህሬ ነው የፍልስፍና መምህሬ ዶክተር ተድላ ይባላል ቲዮሎጂ እየተማርኩ ባለሁበት ሂደት ውስጥ ኢንትሮዳክሽን ቱ ፊሎሶፊ ኤንድ ቲዮሎጂ የሚባል ኮርስ አለ አስተማረን ስለ ሰዎች ታሪክ ነገረን እና የሰውየው ህይወት እና የሚያውቀው ዕውቀት መሰጠኝ ከዛኔም ስገባ ምናምን በጣም ደስ አለኝ ዘን የረዳኝ ነገር ግን ምንድነው ብትይ አሁን ስለ ክርስትና ስለ እግዚአብሔር ኮንፊደንስ ፕሮፌሰር ነሽ ምናምን ነሽ ፊት ማውራት ይችላል በሌላ ቋንቋ ምን ጠቅሞኛል ምናምን ካልሽኝ የማመነው እምነት ቅዠት እንዳልሆነ ገብቶኛል ስለዚህ ሳይንቲስት ልትሆን ይችላልሽ I'm fine with that ስለ እግዚአብሔር ኤግዚስተንስ ካንቺ ጋር ማውራት ይችላል ስለ መጽሐፍ ቅዱስ እውነትነት ካንቺ ጋር ማውራት ይችላል ስለ ኢየሱስ አምላክነት ካንቺ ጋር ማውራት ይችላል ኤፒስቴሞሎጂካሊ ታሪክን ምክንያት አድርጌ መጽሐፍ ቅዱሳዊ እውነቶችን ምክንያት አድርጌ ራሱ ማውራት ይችላል ማለት ነው ስለዚህ አልፈራሽም ማለት ትልልቅ giant philosophers ምናምን ቢመጡ ምናምን I can talk with them debate ማድረግ ይችላል I have a reason ገብቶሻል ስለዚህ I'm not less rational I'm not stupid ኢየሱስን በመከተል ምናምን እና ግን it's my choice ብቻ ሳይሆን ህይወት በምርጫ የተሞላች ናት መምረጥ እንጂ የምንችለው የምርጫ ለውጥ አይደለም አይደል ነው አይደል ስለዚህ ኢየሱስን ካላገኘ ትሞታለህ ሲኦል የሚባል ነገር አለ ብዬ አርጉ ማድረግ ይችላል ለከበደ ሚካኤል
ሲኦል ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ምን አይደለም ማለት ሲኦል አለ ብዬ አርጊው ያደርጋለሁ ማለት ቅዠት ምናምን አይደለም ምኞት አይደለም በምክንያት ከሆነ በምክንያት ሳይንስን ከሆነ የምትከተዩ በሳይንስ ቴዎሎጂን ከሆነ የምትከተዩ በምትከተይበት በዳኛ ተስማምተን ማውራት እንችላለን ስለዚህ እሱን አትርፎልኛል so I'm confident enough to talk ማለት ነው that's why ዩኒቨርሲቲ ላይ ቱር ያደረኩ ምናምን ለእንደኛ ተማሪዎች ማውራት ምናምን ደስ የሚለኝ ለዛ ነው አይደል ኢንትሮዳክሽን ቱ ፊሎሶፊ ምናምን ሳይሆን ኢንትሮዳክሽን ቱ ሎጂክ ምናምን ስተማሩዋል አስተማሪው ገብቶ እግዚአብሔር አለ የለም ሰኩራይ በእግዚአብሔር አመነ መጽሐፍ ቅዱስ ይላል መጽሐፍ ቅዱስ ነው እግዚአብሔር ቃል እግዚአብሔር አለ እስኪ ፕሩፍ አሳየኝ እስቲ በእናት እንዳምንበት ምናምን ቦካ አላረጋችሁ በታሪክ መካከል ግን የነበሩ ፈላስፎች ግን ሲጋፈጡ ነበር ለሰይፍ ለሰይፍ ራሳቸውን ሲሰጡ ነበርና ተሰብስበው እንደዚህ ምናምን ማለት ነው ኬዛቸውን እነሱም ኬዛቸውን ያቀርባሉና በቃ አሁን እኛ ጋር የሚሞግት ስለሌለ የሚጠይቅ ስለሌለ የሚያስረዳ ስለሌለ አንገታችንን ድፍት እና የተማርን ሁሉ አይመስልም አይደል ዩኒቨርሲቲ ውስጥ ምናምን የተማርን ይመስል ቸርች ውስጥ መልሶ የማይሉት ብዙ ሰዎች ለዛ ማይጸልዩ ፋራ ምናምን ነው ይመስላል ምናምን መጽሐፍ ቅዱስ ምናምን ይዞ መጽሐፍ ቅዱስ እና እንደዚህ ጂ ምናምን ሲል በኮንፊደንስ እስልምና ነው እውነት ወይስ ክርስትና ምናምን ሲል እውነት ምንድነው ብዬ ጠይቄ ከዛ ማወራው አይደል ምንድነው እስልምና ከየት ነው የመጣው ነብዩ ማን ናቸው ኢስላሚክ ቴዎሎጂ ምን ይላል ታሪክ ምንድነው የሚያወራው እሳቸው በአመሰባብ ይወለዱ ፀሐይ ከወጣ በኋላ ልክ ሻማ እንደመለኮስ ነው ብዬ አርገው ያረጋለሁ ማለት በፋይናል ምናምን ማንኛው እሱ ጋር ለማለት ያከለ ታክ ጊዜ ኮስተር ቆጣ ማለት አርጎልኝ